ሰላም ውድ የዚህ ቻናል ተከታታዮች በያላችሁበት ሰላማችሁ ይብዛ። እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም የሚያተኩረው ኢኮኖሚክስ ሞጁል ፎር ፍሬሽማን ኮመን ኮርስ ከሚለው ጋር ይሆናል። ቻፕተር ዋንን እንጀምራለን ማለት ነው። ኢንትሮዳክሽን ቱ ኢኮኖሚክስ ይላል የኮርሱ ስም እና ያው ቻፕተር ዋንን ዛሬ እንጀምራለን ማለት ነው። ቴብል ኦፍ ኮንተንትስ አለ። እሱን ያው የእናንተን ጊዜ ማባከን ስለሚሆን እናንተ ከሞጁሉ ጋር እዩት። እኔ ያው የተወሰነ እንደ መግቢያ እንኳን ቢሆናችሁ ብዬ ተከታታይ ቪዲዮዎቹን እየሰራው እገኛለሁ። ቻፕተር ዋንን ስንጀምር ቤዚክስ ኦፍ ኢኮኖሚክስ የሚለውን እናያለን ማለት ነው። ቪዲዮን ግን ስትጀምሩ ላይክ፣ ሼር ኤንድ ኮመንት ማድረግ እንዳትረሱ። እንዲሁም ሳብስክራይብ ያላደረጋችሁ ልጆች ሳብስክራይብ ሳታደርጉ አትዩ። ምክንያቱም የእናንተ ሳብስክራይብ ማድረግ ለሌሎች ልጆችም ቪዲዮ እንዲዳረስ ስለሚያደርግ እሱን እንዳትረሱ። እንዲሁም ሳብስክራይብ ስታደርጉ የደወል ምልክቷን በመጫን ይሁን እያልኩኝ ቪዲዮውን እጀምራለሁ ማለት ነው። ቻፕተር ዋን ቤዚክስ ኦፍ ኢኮኖሚክስ ኦልሞስት ቢያንስ በሁለት ወይ በሶስት ፓርት ቻፕተር ለመጨረስ እሞክራለሁ ማለት ነው። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ኢንትሮዳክሽን ይላል። ሃቭ ዩ ኤቨር ሄርድ ኤኒቲንግ አባውት ኢኮኖሚክስ ይላል። ሃቭ ዩ ኤቨር ሄርድ ኤኒቲንግ አባውት ኢኮኖሚክስ፣ ከዚህ በፊት ስለ ኢኮኖሚክስ ሰምታችሁ ታውቃላችሁን ይላል። እሺ አሁን በአብዛኝ ሶሻል የተማራችሁ ልጆች ኢኮኖሚክስ በደንብ 11 እና 12ኛ ክፍል በደንብ ተምራችሁ መጣችኋል። ናቹራሎች ግን ያው አዲስ ነው የምትሆኑት፣ ችግር የለውም። ግን አሁን ምንም አዲስ ብትሆንም ያው በጣም ደስ የሚል እና መማር የሚገባችሁ ኮርስ ስለሆነ አሁን በደንብ ይገባችኋል ማለት ነው። እና ደግሞ ኮርሱ በጣም ጠባብ ነው። 110 ፔጅ ነች። ኦልሞስት በስነ ስርዓት ብትይዙት በአንድ ሳምንት ውስጥ አንብባችሁ የምትሸፍኑት ኮርስ ነው። ምንም ያን ያክል የሚያስጨንቅ ነገር አይደለም። እንኳን 3 ወር 4 ወር ነው የሚሰጣችሁ ማለት ነው። It is obvious you heard about economics and even talked a lot about economics in your day-to-day activities. አዎ በአንድም በሌላም ምክንያት ስለ ኢኮኖሚክስ ሰምተን እናውቃለን። እንዲሁም ደግሞ ስለ ኢኮኖሚክስ ጽንሰ ሀሳብ በየቤታችን በየአካባቢያችን ምናምን ስለ ኢኮኖሚክስ ጽንሰ ሀሳብ እንላለን፣ እናወራለን፣ ዲስከስ እናደርጋለን። ግን ባናውቀውም ግን ያው እናደርጋለን ነው። And you may have questions such as what are resources? ሪሶርስስ ማለት ምን ማለት ነው የሚል ጽንሰ ሀሳብ ራሱ አንዳንዴ ምን እንላለን? ሀብት። አሁን ለምሳሌ ሀብት ማለት ምን ማለት ነው የሚለውን ጥያቄ የምናነሳ what does the efficient allocation mean? እንደገና efficient allocation ማለት ምን ማለት ነው የሚል ጥያቄ ራሱ በአንድም በሌላ ምክንያት እናነሳለን ማለት ነው። what are human needs? የሰው ልጅ መሰረታዊ ፍላጎቶች የሚባሉት ምን ናቸው የሚባሉት እያልን እናነሳለን። ለምሳሌ ምግብ፣ መጠለያ፣ ልብስ የምንላቸውን ነገሮች ማለት ነው። what does demand mean? ዲማንድ ማለት ምን ማለት ነው? what is economics? ኢኮኖሚክስ ማለት ምን ማለት ነው? እሺ this course will answer those questions and introduce you to the nature of economics። ስለዚህ የዚህ ኮርስ ዋና ዓላማ ምንድን ነው? አሁን ያነሳናቸውን ጥያቄዎች ሙሉ በሙሉ እና በስርዓቱ መሰረት ይመልስልናል። እንደገና ደግሞ የኢኮኖሚክስ ተፈጥሯዊ ዳራውስ ምን ይመስላል የሚለውን እንደገና ይመልስልናል ነው። እንደገና ዲማንድ ሳፕላይ ቲዮሪስ፣ ዲማንድ ኢን ሳፕላይ ቲዮሪ የምንለውን ነገር በደንብ ያሳውቀናል። ቲዮሪስ ኦፍ ኮንሱመር፣ ቲዮሪስ ኦፍ ኮንሱመር የምንለውን ፕሮዳክሽን፣ ምርት፣ ኮስት፣ ዋጋ፣ ማርኬት ስትራክቸር፣ የገበያ ስርዓት የምንለውን ፋንዳመንታል ኮንሰፕት ኦፍ ማክሮ ኢኮኖሚክስ አትላርጅ፣ እንደገና ደግሞ ማክሮ ኢኮኖሚክስ አትላርጅ የሚለውን ዋናውን ጽንሰ ሀሳቡን ቤዚክሱን ያሳየናል ማለት ነው። ስለዚህ እንዲህ እያደረግን እንቀጥላለን ማለት ነው። እሺ in this chapter you will be introduced to the subject matter of economics and the rationale that motivates us to study economics። አሁን እዚህ ጋር መረዳት ያለባችሁ ነገር ኢንትሮዳክሽኑን በደንብ አይቼበት የምሄድበት ምክንያት ሁሉንም ቪዲዮዎች ስሰራ ኢንትሮዳክሽን በደንብ እያየሁ ነው የምሄድ እና ደግሞ ኦብጀክቲቭ። ምክንያቱም ኢንትሮዳክሽን ማለት ለምን ዓላማ ነው ይህ ትምህርት የሚጠናው ስታጠኑ ሁሌም ማድረግ ያለባችሁ ለግሬድ ብቻ ይሁን ስታጠኑ፣ በቃ ለእውቀት በደንብ አውቃችሁት መሄድ አለባችሁ። ምክንያቱም እኛ ይህን ያክል እድሜ ማለት ኦልሞስት እኮ ወደ 25 ዓመት 15 ዓመት እንደ 15 እስከ 12 ስንማር 25 ዓመት 30 ዓመት እድሜያችንን እያባከንን፣ ስለዚህ የሆነ ነገር አውቀን ወደ ህይወታችን የሆነ ነገር መውሰድ አለብን ማለት ነው ከምንወስዳቸው ማንኛውም ኮርስ ላይ። ምክንያቱም በደንብ ከተረዳችሁት የሆነ የምትወስዱት ነገር ይኖራል። ስለዚህ ለግሬድ ብቻ ይሁን ስታጠኑ። ለዛ ደግሞ ምንድን ነው የየሳብጀክቶቹን ኢንትሮዳክሽን እና ኦብጀክቲቭ ዓላማው ምንድን ነው? ይህንን ኢኮኖሚክስን ለምሳሌ ሳጠና ለምንድን ነው ማጠናው? ጂኦግራፊን ሳጠና
ለምንድን ነው ማጠናው? ማትስ ፊዚክስ የሚለውን ነገር በደንብ ማየት ያስፈልጋል ማለት ነው። ኢን ዚስ ቻፕተር ዩ ዊል ቢ ኢንትሮዲውስድ ቱ ዘ ሳብጀክት ማተር ኦፍ ኢኮኖሚክስ ኤንድ ዘ ራሽናልስ ዛት ሞቲቬትስ አስ ቱ ስተዲ ኢኮኖሚክስ። አሁን የኢኮኖሚክስ ሳብጀክት ማተሩ ወይም ኢኮኖሚክስ ትኩረት የሚያደርግባቸው ዋና ዋና ነገሮች ምንድን ናቸው? እንደገና ደግሞ ዘ ራሽናል ዛት ሞቲቬትስ አስ ቱ ስተዲ ኢኮኖሚክስ፣ ኢኮኖሚክስን ማጥናት በእኛ ላይ የሚፈጥርብን ጉጉት ወይም ተነሳሽነት፣ እሱን ሁሉ ምን እንላለን እያየን እንሄዳለን ማለት ነው። ቻፕተር ኦብጀክቲቭ የዚህ ቻፕተር ዋና ዓላማ ስፔሲፊክ አደረግ ነው። የኢኮኖሚክስ አሁን የቻፕተር ዋን ዓላማ ማለት ነው። አፍተር ሰክሰስፉል ኮምፕሊሽን ኦፍ ዚስ ቻፕተር ዩ ዊል ቢ ኤብል ቱ፣ ይህንን ቻፕተር በደንብ አጥንተን ከጨረስን በኋላ ምንድነው የምናደርገው? አንደርስታንድ ዘ ኮንሰፕት ኤንድ ዘ ኔቸር ኦፍ ኢኮኖሚክስ። አሁን የኢኮኖሚክስን ጽንሰ ሀሳብና ተፈጥሯዊ ሁኔታ እንረዳለን ማለት ነው። አናላይዝ ሃው ሪሶርስስ አር ኢፊሸንትሊ ዩዝድ ኢን ፕሮዲውሲንግ አውትፑት። እንደገና ደግሞ ሀብቶችን የተለያዩ ሀብቶችን ተጠቅመን እንዴት ነው የተለያየ ምርት የምናመርተው የሚለውን እናያለን ማለት ነው። ሪሶርስ አለ፣ ከዛ ሀብት አለ ማለት ነው። አይዴንቲፋይ ዘ ዲፈረንስ ሜቶድስ ኦፍ ኢኮኖሚክስ አናላይሲስ። አሁን ኢኮኖሚክስን የምንገልጽባቸው የተለያዩ መንገዶችን፣ ቴክኒኮችን እንማራለን ወይም እናውቃለን ነው ባጭሩ፣ ከቻፕተሩ መጨረሻ ማለት ነው። ዲስቲንጉሽ ኤንድ አፕሪሼት ዘ ዲፈረንት ኢኮኖሚክስ ሲስተምስ። እንደገና ደግሞ ምን እናደርጋለን? የተለያዩ የኢኮኖሚክ ሲስተሞችን አንዱን ከአንዱ እንለያለን በደንብ በካራክተሪስቲክሳቸው ማለት ነው። ከዛ ደግሞ ምን እንላለን? እናደንቃለን ማለት ነው። ይህንን ነገር ይህን ኢኮኖሚክ ሲስተም የምማረው ይህን ነገር ለማወቅ ነው ምናምን እያለን በደንብ አንደርስታንድ እያደረግን እንሄዳለን ማለት ነው። አንደርስታንድ ዘ ቤዚክ ኢኮኖሚክ ፕሮብለምስ ኤንድ ሃው ዘይ ካን ቢ ሶልቭድ። እሺ የተለያዩ የኢኮኖሚክ ችግሮች አሉ። እነሱን አንደርስታንድ እናደርጋለን፣ ስፔሲፋይ እናደርጋለን፣ እንለያለን። ከዛ ሃው ዘይ ካን ቢ ሶልቭድ፣ እንዴትስ እነዛን ችግሮች ልንፈታቸው እንችላለን። እሺ አይዴንቲፋይ ዘ ዲፈረንት ዲስከሽን ሜኪንግ ዩኒትስ። አሁን የተለያዩ ምንድነው ዲስከሽን ሜኪንግ ዩኒቶች የሚባሉ አሉ። ወይም እንደገና ኤንድ ሃው ዘይ ኢንተራክት ዊዝ ኢች አዘር የሚለውንም ይህንን በደንብ አንደርስታንድ እናደርጋለን ማለት ነው። እሺ አሁን ወደ ቻፕተሩ 1.1 ሳብ ቶፒክ ስንገባ ዲፊኒሽን ኦፍ ኢኮኖሚክስ፣ የኢኮኖሚክስ ምን ትርጉም፣ ዲፊኒሽን ኦፍ ኢኮኖሚክስ። በቃ አሁን የኢኮኖሚክስ ጥናት እዚህ ይጀምራል ማለት ነው። የኢኮኖሚክስ ጽንሰ ሀሳቡ እዚህ ነው የሚጀምረው። በቃ ምን ይላል? ኢኮኖሚክስ ኢዝ ዋን ኦፍ ዘ ሞስት ኤግዛይቲንግ ዲሲፕሊንስ ኢን ሶሻል ሳይንስ። ቅድም እንዳልኩት ስገባ ኢኮኖሚክስ የሚጠናው ምንድን ነው? አሁን ነው እንጂ የኮመን ኮርስ ነው፣ የፍሬሽማን ኮርስ ኮመን ኮርስ ነው የመጣው። ልክ እንደነ ጂኦግራፊ ምናምን ምንድን ነው ከማህበራዊ ሳይንስ ትምህርቶች አንዱ ነው። እሺ ምንድን ነው? ዘ ሞስት ኤግዛይቲንግ ዲሲፕሊንስ ኢን ሶሻል ሳይንስ። ዘ ወርድ ኢኮኖሚክስ ከምስ ፍሮም ዘ ግሪክ ፍሬዝ። ኢኮኖሚክስ የሚለው ቃል የመጣው ትርጉሙ ራሱ የመጣው ከየት ነው? ከግሪክ ሀረግ ሲሆን ምን ማለት ነው? ዋን ሁ ማኔጅስ የሃውስሆልድ፣ ምንድን ነው የቤት እቃ ወይም የቤት የተለያዩ ማቴሪያሎችን ምናምን ምንድን ነው ማኔጅ ከምታረግ ወይም ከሚያረግ ምንድን የሆነ በቃ ልክ እንደዛ አይነት ሀሳብ የተወሰደ ነው። ዋን ሁ ማኔጅስ የሃውስሆልድ። ዘ ሳይንስ ኦፍ ኢኮኖሚክስ ኢን ኢትስ ከረንት ፎርም ኢዝ አባውት 200 ይርስ ኦልድ። ስለዚህ የኢኮኖሚክስ ጥናት እስካሁን እስከደረሰበት አንስቶ ቢያንስ ለስንት ዓመት ቆይቷል ማለት ነው? ለ200 ዓመት ቆይቷል። እሺ አዳም ስሚዝ የሚባል ሳይንቲስት አለ። ጀነራሊ ናውን አስ ዘ ፋዘር ኦፍ ኢኮኖሚክስ። እሺ ሁ ኢዝ ዘ ፋዘር ኦፍ ኢኮኖሚክስ ከተባላችሁ አዳም ስሚዝ። ለምን ዘ ፋዘር ኦፍ ኢኮኖሚክስ ተባለ? ብሮት አውት ሂዝ ፌመስ ቡክ። ምን ስላደረገ ነው? በኢኮኖሚክስ ዙሪያ የሚያጠና ወይም የሚዳስስ መጽሐፍ ስለጻፈ ነው ማለት ነው። እሺ ሂዝ ፌመስ ቡክ ያው ምን ይለዋል? አን ኢንኳየር ኢንቱ ዘ ኔቸር ኤንድ ኮዝ ኦፍ ዌልዝ ኦፍ ኔሽንስ የሚል መጽሐፍ ጽፏል ማለት ነው። ይሄ ሰውዬ ይህን መጽሐፍ ጎግል ላይ ሰርች ብታደርጉት ታገኙታላችሁ። ምን ይላል? አን ኢንኳየር ኢንቱ ዘ ኔቸር ኤንድ ኮዝ ኦፍ ዌልዝ ኦፍ ኔሽንስ ኢን ዘ የር 1776 በ1776 ኦልሞስት ወደ ስንት 250 ምናምን ዓመት በፊት ማለት ነው ይህን መጽሐፍ የጻፈ ይሄ ሰውዬ። ስለዚህ በዛን ጊዜ ሁሉ የኢኮኖሚክስ ማለት ጀምሯል ማለት ነው፣ መጠናት ጀምሯል ማለት ነው። ዞ ሜይ አዘር ራይተርስ ኤክስፕረስድ ኢምፖርታንት ኢኮኖሚክ አይዲያስ ቢፎር አዳም ስሚዝ። ከአዳም ስሚዝ ይህን መጽሐፍ ከመጻፉ በፊትም
ሌሎቹ ጸሐፍት ወይም ጸሐፊዎች ስለ ኢኮኖሚክስ የተለያየ ምንድን ሀሳባቸውን ምን ብለዋል አስቀምጠዋል ነው። ኢኮኖሚክስ አስ ኤ ዲስቲንክት ሳብጀክት ስታርትድ ዊዝ ሂዝ ቡክ። ግን ልክ ዲስቲንክት ሳብጀክት በቃ ተለይቶ መጠናት የተጀመረው ግን አሁን ጂኦግራፊ፣ ሂስትሪ ምናምን እንደምንላቸው ሳብጀክት መጠናት የጀመረው ግን ምንድነው አዳም ስሚዝ በ1776 መጽሐፉን ከጻፈ ጊዜ ጀምሮ ነው። እሺ ዜር ኢዝ ኖ ዩኒቨርሳሊ አክሰፕትድ ዲፊኒሽን ኦፍ ኢኮኖሚክስ ኢትስ ዲፊኒሽን ኢዝ ኮንትሮቨርሳል። አሁን ለኢኮኖሚክስ ምን አናገኝም? ዩኒቨርሳል የሆነ ወይም ቋሚ የሆነ በዓለም አቀፍ ደረጃ ተቀባይነት ያለው ዲፊኒሽን ማግኘት ያስቸግራል። ዋይ? ቢኮዝ ኢትስ ዲፊኒሽን ኢዝ ኮንትሮቨርሳል። ዚስ ኢዝ ቢኮዝ ዲፈረንት ኢኮኖሚክስ ዲፋይንድ ኢኮኖሚክስ ፍሮም ዲፈረንት ፐርስፔክቲቭስ። ዚስ ኢዝ ቢኮዝ ዲፈረንት ኢኮኖሚስት ዲፋይንድ ኢኮኖሚክስ ፍሮም ዲፈረንት ፐርስፔክቲቭስ። አሁን ብዙ ጊዜ የሚዘጋጁ ፓወርፖይንቶች ምናምን አይቻለሁ እና በጣም የተቆራረጡ ምናምን ነው የሚሆኑት። ስለዚህ በደንብ ጽንሰ ሀሳቡን ለመረዳት የምትፈልጉ ከሆነ ሞጁሉን በስነ ስርዓት በደንብ ማንበብ ነው። ግን በየዩኒቨርሲቲ የተዘጋጁ እንትኖችን ፓወርፖይንቶችን መጀመሪያ ቀድማችሁ አንብቡ፣ ወደ ኮርሱ ከመግባታችሁ በፊት ማለት ወደ ፓወርፖይንት እና ሶሪ ወደ ሞጁል። ከዛ በኋላ ፓወርፖይንቶችን አንዴ ካነበባችሁ በኋላ ምኑን ታያላችሁ? ሞጁሉን ታያላችሁ። ሞጁሉን ካላነበባችሁ በፓወርፖይንት ብቻ ግን ጥያቄ ያን ያክል ላሰሩ ትችላላችሁ። ምክንያቱም ሙሉ ጽንሰ ሀሳቡ የተቀመጠው ኦርጋናይዝድ ሆኖ ሞጁሉ ላይ ነው። ስለዚህ በደንብ አንድ ባንድ እያያችሁ መሄድ አስፈላጊ ነው ማለት ነው። እሺ ዚስ ኢዝ ቢኮዝ ዲፈረንት ኢኮኖሚክስ ዲፋይንድ ኢኮኖሚክስ ፍሮም ዲፈረንት ፐርስፔክቲቭ። ስለዚህ ኢኮኖሚስቶች ኢኮኖሚክስን ዲፋይን የሚያደርጉበት መንገድ ምንድን ነው? በጣም የተለያየ ስለሆነ የኢኮኖሚክስ ዲፊኒሽኑ ራሱ ምንድን ነው? የተለያየ ነው። አሁን ዲፈረንት ኢኮኖሚክስ ዲፋይንድ ኢኮኖሚክስ ፍሮም ዲፈረንት ፐርስፔክቲቭስ። ለምሳሌ ዌልዝ ዲፊኒሽን አለ። ኢኮኖሚክስ ሃዝ ኤ ዌልዝ ዲፊኒሽን፣ ኢኮኖሚክስ ሃዝ ኤ ዌልፋር ዲፊኒሽን፣ ኢኮኖሚክስ ሃዝ ኤ ስካርሲቲ ዲፊኒሽን ኤንድ ኦልሶ ግሮዝ ዲፊኒሽን አለው ማለት ነው ኢኮኖሚክስ። ስለዚህ በእነዚህ በአራት ዲፊኒሽኖች ስለሚለያይ የዩኒቨርሳሊ አክሰፕትድ ዲፊኒሽን ኦፍ ኢኮኖሚክስ ኢዝ ዲፈረንት። ስለዚህ ኢኮኖሚስቶችም ሲያጠኑ አኮርዲንግ ቱ ዌልዝ ዲፊኒሽን፣ ዊልፋር ዲፊኒሽን፣ ስኬርሲቲ ዲፊኒሽን ኤንድ ግሮዝ ዲፊኒሽን ስለሚያጠኑት የኢኮኖሚክስ ዲፊኒሽን ምንድን ነው? ዘ ዲፊኒሽን ኦፍ ኢኮኖሚክስ ኢዝ ኮንትሮቨርሳል ብለን ማስቀመጥ እንችላለን ነው። ኢትስ ዲፊኒሽን ቫሪስ አስ ዘ ኔቸር ኤንድ ስኮፕ። አሁን ይሄ ዲፊኒሽኑም ትርጉሙም ምንድን ያለበት ቫሪ ያደረገበት ምክንያት ምንድን ነው? አንደኛው ዘ ኔቸር ኦፍ ኢኮኖሚክስ ኤንድ ዘ ስኮፕ ኦፍ ኢኮኖሚክስ ኦፍ ዘ ሳብጀክት ግሮዝ ኦቨር ታይም። ስለዚህ ስኮፕ አሁን ኢኮኖሚክስ የሚያጠናባቸው የጥናት ዳራዎቹ ምንድን ነው? ከጊዜ ጊዜ ከወቅት ወቅት በጣም እየሰፉና ምን እየሆኑ ይመጣሉ? ኮምፕሌክስ እየሆኑ ይመጣሉ። በዚህም ምክንያት የኢኮኖሚክስ ዲፊኒሽን ምንድን ነው ማለት ነው? ቋሚ አይደለም ነው። በት ዘ ፎርማል ኤንድ ኮመንሊ አክሰፕትድ ዲፊኒሽን ኢዝ ፎሎስ። ግን ነገር ግን በጣም ፎርማል የሆነው ሁሉም ሰው የሚስማማበት ኢኮኖሚስቶች በተለይ የሚስማማው እኛማ ያው እናንተና እኔማ መቼም የተጻፈ ነገር ነው በብዛት የምንቀበለው አይደል? ስለዚህ ኢኮኖሚስቶች የሚስማሙበት በዓለም አቀፍ ደረጃ በዩኒቨርሳል ደረጃ የኢኮኖሚክስ ዲፊኒሽን ስናይ፣ እሺ ቋሚ የሆነው ዲፊኒሽኑ ምን ይላል ካልን፣ አንደኛው ኢኮኖሚክስ ኢዝ ኤ ሶሻል ሳይንስ ዋት ኢት ኢዝ ኖት ኤ ናቹራል ሳይንስ በት ኢት ኢዝ ኤ ሶሻል ሳይንስ ዊች ስተዲስ አባውት ዘ ኤፊሽንት አሎኬሽን ኦፍ ስኬርስ ሪሶርስስ ሶ አስ ቱ አቴን ዘ ማክሲመም ፉልፊልመንት ኦፍ አንሊሚትድ ሂውማን ኒድስ። ይሄ አሁን ምንድን ማለት ነው? የሶሻል ሳይንስ የትምህርት ክፍል ነው። ጥናቱም የሚያተኩረው ምንድን ላይ ነው? እነዚህ አላቂ የሆኑ ሀብቶች አሉ። እነዛን አላቂ የሆኑ ሀብቶች ምንድን ነው ከሰው ልጅ ይሄ የሰው ልጅ ምንድን ነው መሰረታዊ ፍላጎት ደግሞ ምንድን ነው? ገደብ የለው። ስለዚህ የሰው ልጅ መሰረታዊ ፍላጎቶቹ ምንድን ገደብ ስለሌላቸው ከእሱ ጋር ለማጣጣም ምን ያደርጋል? ጥረት ያደርጋል። ይሄ ነው ማለት ነው ዲፊኒሽኑ። which studies about the efficient allocation of scarce resources so as to attain ምን ለማድረግ so as to attain the maximum fulfillment of unlimited human needs። የሰው ልጅ መሰረታዊ ፍላጎት ምንድን ነው? ገደብ የለው። ምክንያቱም አንዱ መሰረታዊ ፍላጎቱን ትንሽ ካሟላ አሁን ደግሞ እንደገና ከፍ ማድረግ ይፈልጋል። አሁንም እንደገና በጣም እየጨመረ ነው የሚሄድ ማለት ነው። ስለዚህ human needs are unlimited but resources are scarce።
የሰው ልጅ ፍላጎት ገደብ የለውም። ነገር ግን ሪሶርሶች ሀብት የምንለው ማንኛውም ነገር ደግሞ ምንድን ነው አላቂ ነው። ስለዚህ የኢኮኖሚክስ ጥናቱ ጥረት የሚያደርገው ምንድን ላይ ነው? በአላቂ ሀብትና በሰው ልጅ ፍላጎት መካከል ያለውን ምንድን ነው ግንኙነት ምንድን ነው በደንብ የተጣጣመና ሂደቱ በደንብ አሪፍ የሆነ እንዲሆን ለማድረግ ነው ማለት ነው። አስ ኢኮኖሚክስ ኢዝ ዘ ሳይንስ ኦፍ ቾይስ። ስለዚህ ኢኮኖሚክስ ማለት ምንድን ነው? አስ ሳይንስ ኦፍ ቾይስ ምርጫ ነው ማለት ነው። ወይም አስ ሳይንስ ኦፍ ቾይስ ኢት ስተዲስ ሃው ፒፕል ቹዝ ቱ ዩዝ ስኬርስ ኦር ሊሚትድ ፕሮዳክቲቭ ሪሶርስስ። ስለዚህ ምንድን ነው የሚያደርገው? ኢኮኖሚክስ የሳይንስ ኦፍ ቾይስ ነው። የምርጫውን ነገሮችን እንድንመርጥ ምን ይለናል? መንገዱን ያሳየናል። ከዛ ኢት ስተዲስ ሃው ፒፕል ቹዝ ቱ ዩዝ ስኬርስ፣ ይሄ አላቂ የሆነውን ሪሶርስ የሰው ልጅ እንዲጠቀም ምን ያደርጋል? ወይም እንዲመርጥ ያደርጋል። ከዛ ኦር ሊሚትድ ፕሮዳክቲቭ ሪሶርስ። ሊሚትድ ፕሮዳክቲቭ ሪሶርስ ሚንስ ዋት? ለምሳሌ አንደኛው ላንድ መሬት ያልቃል። የስ ከዛ ላወር የምንለው ነገር ጉልበት። የእናንተና እኔ ጉልበት አሁን እድሜያችን እየገፋ በሄደ ቁጥር እያለቀ ነው የሚሄድ። ስለዚህ ምንድን ነው የሚያስፈልገው ማለት ነው? በወጣትነታችን ያው ግዴታ ለስራ መሯሯጥ አለብን ማለት ነው። እሺ ይህንንም በደንብ ያሳየናል። ከዛ ኢኩዊፕመንት እቃ ወይም ነገር የምንለው ነገር ለምሳሌ ስልካችን ሊሆን ይችላል፣ ላፕቶፓችን ሊሆን ይችላል፣ ሌላም የቤት እቃዎች ሊሆን ይችላሉ። እነሱ ነገሮች ሁሉ ምንድን ናቸው? አላቂ ናቸው። እሺ ቴክኒካል ኖሌጅ። እሺ አሁን ይሄ ቴክኒካል ኖሌጅ የምንለው ነገር ራሱ ምንድን ነው? ስሩ ፕሮሰስ ምን እያደረገ ይሄዳል? ዳሜጅ እያደረገ ይሄዳል ማለት ነው። ስለዚህ ይሄ ራሱ ምንድን ነው? ሊሚትድ ፕሮዳክቲቭ ሪሶርስ ነው ማለት ነው። እንደገና ኤን ዘ ላይክ ቱ ፕሮዲውስ ቫሪዩስ ኮሞዲቲስ። ሶ ምንድን ነው እንግዲህ አሁን ኢኮኖሚክስ ምርጫ ያስቀምጥልናል ማለት ነው። እንግዲህ አጠቃቀማችን እኛ እንደ ፍላጎታችን ምን እያደረግን እንሄዳለን? እያስተካከልን እንሄዳለን ነው። ዘ ፎሎዊንግ ስቴትመንትስ አር ድራይቭድ ፍሮም ዘ አበብ ዲፊኒሽን። በጣም ጥሩ። አሁን ካየነው የኢኮኖሚክስ ዲፊኒሽን ላይ የሚከተሉትን ስንት 5 ዋና ዋና ፖይንቶች ማስቀመጥ እንችላለን። የመጀመሪያው ምንድን ነው የሚለው? ኢኮኖሚክስ ስተዲስ አባውት ስኬርስ ሪሶርስስ። የስ ኢኮኖሚክስ ምንድን ነው? ስለ አላቂ የሆኑ ሀብቶች ያጠናል። ለምሳሌ ስለ መሬት ሊሆን ይችላል፣ ቅድም እንዳልነው ስለ ኢኩፕመንት፣ ላቦር፣ ቴክኒካል ኖሌጅ ሊሆን ይችላል። ሌላም ነገሮች ምን ይላል? ኢኮኖሚክስ ያጠናል። ኢኮኖሚክስ ስተዲስ አባውት ስኬርስ ሪሶርስስ። አሁን የኢኮኖሚክስ ጀነራል ዲፊኒሽኑን ጻፉ ብትባሉ እንደገና ደግሞ አሁን የኢኮኖሚክስ የሚያጠናቸውን ዋና ዋና ፖይንቶቹን ጻፉ ብትባሉ አጠርና ግልጽ አድርጋችሁ ማስቀመጥ ትችላላችሁ ማለት ነው። ኢት ስተዲስ አባውት ዘ አሎኬሽን ኦፍ ሪሶርስስ። እሺ እንደገና ደግሞ ኢት ስተዲስ አባውት ዘ አሎኬሽን ኦፍ ሪሶርስስ። የስ ከዛ አሎኬሽን ሹድ ቢ ኢፊሽንት። ይሄ አሎኬሽን የምንለው ነገር ምን መሆን አለበት? በቂ መሆን አለበት የሚለውን ኮንሰፕት ምን ይላል? ያጠናል። ያ ማለት ምን ማለት ነው? በስኬርስ ሪሶርስ እና በአንሊሚትድ ሂውማን ኒድስ መካከል ያለውን ግንኙነት ምን ይላል? ያጣጥማል የሚለውን ማለት ነው። ሂውማን ኒድስ አር አንሊሚትድ። የስ የሰው ልጅ ፍላጎት ምንድነው? ገደብ የለውም። እሺ ዘ ኤም ኦብጀክቲቭ ኦፍ ኢኮኖሚክስ ኢዝ ቱ ስተዲ ሃው ቱ ሳቲስፋይ። እሺ የኢኮኖሚክስ ዋና ዓላማ ሳብጀክቲቭ ኤሪያው ምንድነው ካልን ወይም ኦብጀክቲቭ ኤሪያው ምንድነው ካልን the aim objective of economics is to study how to satisfy the limited human needs up to the maximum possible degree by allocation the resources efficiently የሚለውን ምን ይላል? ኢኮኖሚክስ እነዚህን 5 ነገሮች በደንብ አድርጎ ያጠናል ማለት ነው። ዲቴል ነው የሚያጠናው። እሺ ከዛ ዘ ራሽናልስ ኦፍ ኢኮኖሚክስ። አሁን ዘ ራሽናልስ ኦፍ ኢኮኖሚክስ ይሄስ ምን ማለት ነው የሚለውን ስናይ 1.2 ማለት ነው። 1.1ን ዲፊኒሽን ኦፍ ኢኮኖሚክስን ጨረስን። ራሽናልስ ኦፍ ኢኮኖሚክስ ላይ ገባን ማለት ነው። ዜር አር ቱ ፋንዳሜንታል ፋክትስ ዛት ፕሮቫይድ ዘ ፋውንዴሽን ፎር ዘ ፊልድ ኦፍ ኢኮኖሚክስ። ርዕሶችን ስታጠኑ ግን በደንብ አሁን ለምሳሌ ዲፊኒሽን ኦፍ ኢኮኖሚክስ ሲባል ምን ማለት ነው? መጀመሪያ ዳይሬክትሊ ከመግባታችሁ በፊት ሁሉንም ሳብጀክት ስታጠኑ በየርዕሶቹ ራሳችሁን የሆነ ነገር ለመጠየቅ ሞክሩ። በተለይ አክቲቪቲ የሚል ጥያቄ ካለ፣ ግሩፕ ወርክ የሚል ጥያቄ ካለ እነሱን ሳታዩ ወደ እንትኑ አትግቡ፣ አልፋችሁት አትሂዱ። ለምን ስታጠኑ ምንድን ነው እያደረኩ ያለሁት በቃ ማለት ሳጠና ምን ነገር መጨበጥ አለብኝ የሚለውን እነዛ ጥያቄዎች ያሳዩአችኋል። ስለዚህ በደንብ ስታጠኑ አሁን ምንድነው ልክ እንዳልኩት ቶፒኩ ምን ላይ ያተኩራል የሚለው ለምሳሌ ዘ ራሽናልስ ኦፍ ኢኮኖሚክስ የሚለው
ምን ማለት ነው? ምን ላይ ሊያተኩር ይችላል ብላችሁ የራሳችሁን መላመት በአይምሯችሁ ማስቀመጥ ማለት ነው። እሺ there are two fundamental factors that provide the foundation for the fields of economics። አሁን ኢኮኖሚክስን ማጥናት ለምን አስፈለገ የሚለውን ስናይ አሁን ምንድነው ዘ ራሽናልስ ኦፍ ኢኮኖሚክስ ማለት ኢኮኖሚክስን ማጥናት ለምን አስፈለገ ማለት ይህንን ሳብጀክት ማጥናት ለምን መድከም ማጥናት አስፈለገን ለእኛ ራሱ በሳብጀክት ማተር እንዴት ሊቀርብ ቻለ የሚለውን ስናይ ሂውማን ሶሳይቲስ ማቴሪያል ወንትስ አር አንሊሚትድ። የሰው ልጅ ወይም የማህበረሰቡ የማቴሪያል የእቃ ወይም የነገር ፍላጎት ምንድን ነው? አንሊሚትድ ነው። ስለዚህ ገደብ የለውም። ስለዚህ ገደብ ከሌለው ደግሞ በኢኮኖሚክስ አማካኝነት በቃ የሆነ ነገር መቀመጥ አለበት ማለት ነው። እሺ ኢኮኖሚክስ ሪሶርስ አር ሊሚትድ። ነገር ግን ምንድን ነው የኢኮኖሚክስ ሪሶርሶች ሀብት የምንላቸው ቅድም እንዳልነው የተፈጥሮ ሀብት የምንለው ሊሆን ይችላል አይደል? የተፈጥሮ ሀብት ራሱ አላቂ ነዋል። ብዙ ታውቃላችሁ። ለአፈር ሊሆን ይችላል ውሃ ምናምን የምንለው ነገር አላቂ ነው። እሺ ሌላ ደግሞ እኛ በራሳችን የሰራናቸው የተለያዩ እቃዎች አሉ፣ ኢኩመንቶች፣ እነሱ ራሱ አላቂ ናቸው። የቤት እቃዎች ሃውስሆልድ ማቴሪያልስ እነሱ ራሱ አላቂ ናቸው። ስለዚህ ኢኮኖሚክስ ሪሶርስ አር ሊሚትድ ስኬርስ። እሺ አሁን እነዚህ ነገሮች ላይ በደንብ ትኩረት ያደርጋል ማለት ነው። እሺ ዘ ቤዚክ ኢኮኖሚክ ፕሮብለም ኢዝ አባውት ምንድነው? ስኬርሲቲ። የኢኮኖሚክስ ፕሮብለም ዋት አር ዘ ቤዚክ ፕሮብለምስ ኦፍ ኢኮኖሚክስ ከተባለ የመጀመሪያው ምንድነው? ስኬርሲቲ ምን? እጥረት። ከዛስ ቾይዝ አማራጭ ወይም ምርጫ። እሺ ሲንስ ዜር አር ኦንሊ ሊሚትድ አማውንትስ ኦፍ ሪሶርስስ አቬሌብል ቱ ፕሮዲውስ ዘ አልቲሜት አማውንት ኦፍ ጎድስ ኤንድ ሰርቪስስ ዊ ዲዛይር። አሁን ምን ማለት ነው የሚለውን ይህን በቀላል መረዳት ይቻላል ማለት ነው። ለምሳሌ ዘ ቤዚክ ኢኮኖሚክስ ፕሮብለም ኢዝ አባውት ስኬርሲቲ ኤንድ ቾይዝ ይላል። እሺ እናንተ አሁን እንበልና ልብስ ለመግዛት ሱፍ ምንድነው ምን እንበለው ይሄ ቡቲክ ሄዳችሁ እንበል፣ ቀለል ያለ ቡቲክ እንደ አቅማችን ሄድን። ከዛ ሄድንና ምን አለ እንትኖቹ ይሄ ልብስ የሚሸጡት ሰዎቹ ልጆች ምንድነው የሚያደርጉ? በጣም ብዙ ልብስ 5-6 ልብስ ሊያመጡላችሁ ይችላሉ። ቾይዝ አማራጭ ሰጥቷችሁ ማለት ነው። እሺ ከዛ ምንድነው የሚደረገው? ዋጋ ይነግሯችኋል፣ ዝርዝር ማለት ነው። ስለዚህ ምን ሊመጣ ነው? እጥረት ሊመጣ ነው። ምክንያቱም ዋጋው ሲነገራችሁ እናንተ ካላችሁ ከኪሳችሁ ብር ጋር አይመጣጠንም። ስለዚህ ስለማይመጣጠን ምን ሊመጣ ነው? ስኬርሲቲ ሊመጣ ነው። ስለዚህ ቾይዝ አማራጫችሁ ምንድነው? ዋጋው ቀለል ወዳለው ሊሆን ነው ማለት ነው። ስለዚህ ምንድነው እነዚህ በጣም በኢኮኖሚክስ ላይ ምንድን ናቸው? ፕሮብለም ናቸው ማለት ስኬርሲቲ ኤንድ ቾይዝ ሲንስ ዜር አር ኦንሊ ሊሚትድ አማውንትስ ኦፍ ሪሶርስ። ስለዚህ ገንዘቡ ምንድነው? አሁን በአነሳሁት ምሳሌ ሪሶርስ ነው። ስለዚህ ገንዘብ የምንለው ነገር ምንድነው? ስኬርሲቲ ያለው ወይም ደግሞ ሊሚትድ አማውንት ነው፣ በጣም ገደብ ያለው ነው ማለት ነው። ስለዚህ አቬሌብል ቱ ፕሮዲውስ ዘ አንሊሚትድ አማውንት ኦፍ ጎድስ የስ አሁን ዘ አንሊሚትድ አማውንት ኦፍ ጎድስ አለ ኤንድ ሰርቪስ ዊ ዲዛይር። በቃ ማለት ምንድን ነው? ስለ ልብስ ያለን ፍላጎት መቼም በእርግጠኝነት ገደብ የለው። ያው የኪሳችን ብር ስለሚይዘን ነው እንጂ በመቶ ሺዎች ምናምን እስከ ሚሊዮን ድረስ ገዝተን ልንለብስ እንችላለን። ግን ምንድነው ያለን ሪሶርስ ግን ምንድነው አስሮ ይዞናል። ስለዚህ ምንድነው ማለት ነው ዘ ሊሚትድ አማውንት ኦፍ ጎድስ ኤንድ ሰርቪስስ ዊ ዲዛይር። አሁን ለምሳሌ ወደ መኪና ምናምን ብንቀይረው፣ በተለይ አሁን ስልክ፣ ላፕቶፕ ምናምን ብንቀይረው ያለን ፍላጎት እንዴት ነው? በጣም ነው ሀይ ነው የጨመረ ነው። ግን ያለን የገንዘብ መጠን ስለሚይዘን ምንድነው ምን አለ አማራጫችንም ምንድነው ዝቅ ወዳለ ይሆናል። ለምን? ስኬርሲቲ ስላለ። ዘስ ኢኮኖሚክስ ኢዝ ዘ ስተዲ ኦፍ ሃው ሂውማን ቢንግስ ሜክ ቾይዝ ቱ ዩዝ ስኬርስ ሪሶርስስ አስ ዘይ ሴክ ቱ ሳቲስፋይ ዜር አንሊሚትድ ወንትስ። ስለዚህ የኢኮኖሚክስ ጥናት ምንድን ነው የሚያደርገው? ሃው ሂውማን ቢንግስ ሜክ ቾይዝ፣ የሰው ልጆች እቃን ወይም ነገርን እንዴት እንደሚመርጡ መንገዱን ያሳያል። እንዴት ያ ማለት ምን ማለት ነው? ቱ ዩዝ ስኬርስ ሪሶርስስ አስ ዘይ ሴክ ቱ ሳቲስፋይ ዜር አንሊሚትድ አማውንትስ። በደንብ አሁን ይሄ ግልጽ ነው። በደንብ እንትን ይላል፣ አንደርስታንድ ታደርጉታላችሁ ማለት ነው። ዜርፎር ቾይዝ ኢዝ አት ዘ ሀርት ኦፍ ኦል ዲሲሽን ሜኪንግ። ምርጫ ምንድነው? ምንድነው? ቾይዝ ኢዝ ዘ ሀርት ኦፍ ኦል ዲሲሽን
ሜኪንግ። ስለዚህ ምርጫ አማራጫችን ወይም የምንመርጠው ነገር ለውሳኔያችን ምንድን ነው ማለት ነው በጣም አስፈላጊና ክሪቲካል ነው ማለት ነው። ስለዚህ አስ ኢንዲቪዥዋል ይላል። አስ ኢንዲቪዥዋል፣ ፋሚሊ፣ በግል በቤተሰብ፣ እንደገና ኔሽን በማህበረሰብ ዊ ኮንፍሮንት ዲፊካልት ቾይስስ አባውት ሃው ቱ ዩዝ ሊሚትድ ሪሶርስስ ቱ ሚት አወር ኒድስ ኤንድ ወንትስ። ስለዚህ በቤተሰብ ደረጃ ማለት በግል በቤተሰብ ደረጃ በማህበረሰብ ደረጃ ምን አለ? ዊ ኮንፍሮንት ዲፊካልት ቾይስስ በጣም አስቸጋሪ የሆኑ አማራጮችን ምን እንላለን እንጋፈጣለን። ምን ለማድረግ? አባውት ሃው ቱ ዩዝ ሊሚትድ ሪሶርስስ ቱ ሚት አወር ኒድስ ኤንድ ወንትስ። ይሄን በደንብ አሁን ወደ እኛ እንዲህ እያስገባ በደንብ ወደ ራሳችን እያቀረብ ነው ስንሄድ ሳብጀክቱ ምንድነው በጣም ግልጽ እየሆነላችሁ ነው የሚሄደው ማለት ነው። ኢኮኖሚስትስ ስተዲ ሃው ዚስ ቾይስስ አር ሜድ ኢን ቫሪየስ ሴቲንግስ። ስለዚህ የኢኮኖሚስቶች ዋና የስራ ድርሻ ምንድነው? ስተዲ ሃው ዚስ ቾይስስ አር ሜድ ኢን ቫሪየስ ሴቲንግስ ኤንድ ኦልሶ ኢቫሉዌት ዘ አውትከምስ ኢን ተርምስ ኦፍ ክራይቴሪያ። ለምሳሌ የምርጫዎችን የራሳቸው ዋጋ ይሰጣሉ ወይም ምንድነው ዋጋ ያስቀምጡላቸዋል ወይም ኢቫሉዌት ያደርጓቸዋል። እንዴት እያደረጉ ነው የሚያደርጓቸው? አንደኛው ሰቻስ ኢፊሸንሲ ማለት በቂ ነው ወይስ አይደለም የሚለውን፣ ኢኩዊቲ፣ ስቴቢሊቲ፣ ከዛ ኤንድ ሰርች ፎር ኦልተርኔቲቭ ፎርምስ ኦፍ ኢኮኖሚክ ኦርጋናይዜሽን ኤንድ ዛት ሜይ ፕሮዲውስ ሃየር ሊቪንግ ስታንዳርድስ ኦር ሞር ዲዛይሬብል ዲስትሪቢዩሽንስ ኦፍ ማቴሪያል ዌልቢንግ። እንዲህ እያደረጋችሁ ታጣምታላችሁ ማለት ጥሩ። ወደ ሶስተኛው ሳብ ቶፒክ ስንገባ ስኮፕ ኤንድ ሜትድስ ኦፍ አናላይሲስ ኢን ኢኮኖሚክስ፣ ስኮፕ ኦፍ ኢኮኖሚክስ የሚለውን እናያለን ማለት ነው። እሺ ትንሽ ዙም ላድርገው እስኪ በደንብ እንዲታይ። እሺ ስኮፕ ኤንድ ሜትድ ኦፍ አናላይሲስ ኢን ኢኮኖሚክስ፣ ዘ ስኮፕ ኦፍ ኢኮኖሚክስ። እሺ ዘ ፊልድ ኤንድ ስኮፕ ኦፍ ኢኮኖሚክስ ኢዝ ኤክስፓንዲንግ ራፒድሊ። ምን ማለት ነው? የኢኮኖሚክስ የጥናት እድገት ወይም የሳብጀክቱ ምንድን ነው? በፍጥነት እያደገ ነው። ኤንድ ሃዝ ከም ቱ ኢንክሉድ ኤ ቫስት ሬንጅ ኦፍ ቶፒክስ ኤንድ ኢሹስ። ከዛም ምን እያደረገ መጣ? በጣም ሰፋፊ የሆኑ ርዕሶችን ወይም አርዕስቶችን እያነሳ ነው። እንደገና ደግሞ ኢሹስ የተለያዩ ችግሮችንም ለመፍታት ምንድን ነው በኢኮኖሚክስ ጥረት እየተደረገ ነው ማለት ነው። እንዴ በዓለማችንም አሁን ምንድን ነው ኢትዮጵያን ጨምሮ በጣም ትልልቅ ተጽዕኖ ፈጣሪ ኢኮኖሚስቶች እየተፈጠሩ ነው ማለት ነው። ስለዚህ እናንተም በደንብ ከበረታችሁ ኢኮኖሚክስን ዲቴል ልታጠኑት ትችላላችሁ። ኢን ረሰንት ፓስት፣ ምክንያቱም ለምን ቢባል በቃ በደንብ ለማህበረሰቡ የሀገራችንንም ችግር ለመፍታት በጣም ቅርብ የሆነ ሳብጀክት ነው። እሺ ኢን ረሰንት ፓስት ባለፉት ጊዜያት መኒ ኒው ብራንችስ ኦፍ ዘ ሳብጀክት ሃቭ ዲቨሎፕድ። ባለፉት ጊዜያት የኢኮኖሚክስ ብራንቾች ምን ብለዋል ተፈጥረዋል። ኢንክሉዲንግ አሁን ለምሳሌ ዲቨሎፕመንት ኢኮኖሚክስ፣ የኢኮኖሚክስ እድገት ሚል፣ ኢንዱስትሪያል ኢኮኖሚክስ። እሺ አያችሁት በደንብ እየሰፋ ሲመጣ አሁን ስኮፕ ኦፍ ኢኮኖሚክስ ምን እያለ መጣ? እየሰፋ መጣ። ቅድም ጀነራል ዲፊኒሽኑን አየን። አሁን ስኮፑ ምን እያለ መጣ? ዋይድ እየሆነ እየመጣ ነው ማለት። ስለዚህ ዲቨሎፕመንት ኢኮኖሚክስ፣ ኢንዱስትሪያል ኢኮኖሚክስ፣ ትራንስፖርት ኢኮኖሚክስ፣ ከዛ ዊልፋር ኢኮኖሚክስ፣ ኢንቫይሮንመንታል ኢኮኖሚክስ ኤንድ ሶ ኦን እያለ እየሰፋ መጣ። ስለዚህ ይሄ ማለት ምን ማለት ነው? ኢኮኖሚስቶች ራሱ እንግዲህ ምንድነው ከኢኮኖሚክስ ውስጥ ነው እንኳን ወደ ብራንች እየተከፈሉ ማጥናት ሊጀምሩ ነው ማለት ነው። ዲቨሎፕመንት ኢኮኖሚክስ የሚያጠኑ ለራሳቸው፣ ኢንዱስትሪያል ኢኮኖሚክስ የሚያጠኑ ለራሳቸው፣ ትራንስፖርት ኢኮኖሚክስ የሚያጠኑ ለራሳቸው፣ ከዛ ዊልፋር ኢኮኖሚክስ፣ ከዛ ኢንቫይሮንመንታል ኢኮኖሚክስም እንደዛው ማለት ሶ ኦን። ሃውኤቨር ዘ ኮር ሞደርን ኢኮኖሚክስ ኢዝ። እሺ ዘመናዊ ኢኮኖሚክስ የምንለው ግን ምንድነው? ፎርምድ ባይ ቱ ሜጀር ብራንችስ። አሁን እሺ ዘ ኮር ኦፍ ሞደርን ኢኮኖሚክስ ኢዝ ፎርምድ ባይ ቱ ሜጀር ብራንችስ ዋት አር ዘስ ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ። አሁን እዚህ ፕሪፊክሱ ላይ በደንብ አስተውሉ። ምን ይላል? ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ። ዛት ሚንስ ኢኮኖሚክስ ካን ቢ አናላይዝድ አት ማይክሮ ሌቭል ኤንድ ማክሮ ሌቭል እናጠናዋለን ማለት። ስለዚህ ማይክሮ ሌቭል ሲጠና ኢኮኖሚክስ ማለት ምን ማለት ነው? ማክሮ ሌቭል ሲጠናስ ምን ማለት ነው የሚለው እነዚህ ሁለቱ የኢኮኖሚክስ ብራንቾች ዲቨሎፕመንት ኢኮኖሚክስ፣ ኢንዱስትሪያል ኢኮኖሚክስ፣ ትራንስፖርት ኢኮኖሚክስ፣ ዊልፋር ኢኮኖሚክስ ኤንድ ኢንቫይሮንመንታል ኢኮኖሚክስ የሚለውን ጠቅላላ አድርገው በአንድ ላይ በሁለት ብራንች ማጥናት ይችላሉ። እነማን? ኢኮኖሚስቶች ማለት ነው። እሺ አሁን ማይክሮ ኢኮኖሚክስ ስለምን ያጠናል? ማክሮ ኢኮኖሚክስ ስለምን ያጠናል? በሁለቱ መካከል ያለው ልዩነት ምንድን ነው የሚለውን
አሁን አብረን ለማየት እንሞክራለን ማለት ነው። እሺ ይቅርታ። እሺ ማይክሮ ኢኮኖሚክስ ኮንሰርንድ ዊዝ microeconomics is concerned with economic behavior of individual decision making units such as households, frames, markets, industries። አሁን ምንድነው ኢንዲቪጁዋል በየግላችን ማለት ነው። እኛ ለየራሳችን ምንድነው ስላለን የሆነ ነገር ውሳኔ ለምሳሌ ስለምን ሊሆን ይችላል? ስለ ሃውስሆልድስ፣ ፍሬምስ፣ ማርኬትስ፣ ኢንዱስትሪስ ይሄ ስለ አሁን ኢንዲቪጁዋል ማለት ነው በየግል። ይሄ ከሆነ ምን ይሆናል? ማይክሮ ኢኮኖሚክስ። ኢን አዘር ወርድስ በሌላ አገላለጽ ኢት ዲልስ ዊዝ ሃው ሃውስሆልድስ ኤንድ ፍሬምስ ሜክ ዲሲሽንስ ኤንድ ሃው ዘይ ኢንተራክት ኢን ስፔሲፊክ ማርኬትስ የሚለውን ማን ያጠናል? ማይክሮ ኢኮኖሚክስ። ማይክሮ ኢኮኖሚክስ ማክሮ ሲሆን ትንሽ ሰፋ ይላል ማለት ነው። እሺ ማክሮ ኢኮኖሚክስ ኢዝ ዘ ብራንች ኦፍ ኢኮኖሚክስ። እሺ ማክሮ ኢኮኖሚክስ ኢት ኢዝ ዘ ብራንች ኦፍ ሞደርን ኢኮኖሚክስ። ቀደም እንዳልነው ማለት ኢዝ ኤ ብራንች ኦፍ ኢኮኖሚክስ that deals with effects and consequences of the aggregate behavior of all decision making units in a certain economy። አያችሁት? ይሄ ከቅድሙ ምን አለ? ትንሽ ሰፋ ምንድን ነው የሚያደርገው? it deals or studies with the effects and consequences of the aggregate behavior of all decision making units in a certain economy። in other words በሌላ ምን ማለት ነው? it is the aggregative economics that examines the interrelations among various aggregates, their determination and the cause of fluctuation in the ይሄን ያጠናል ማለት ነው። and it looks at the economy as whole። ምንድነው ሶሪ እዚህ ጋር ኢኮኖሚክስ ምንድነው? as whole ነው የሚያጠናው። ኢንዲቪጁዋል ሳይሆን አጠናኑ ምንድነው? as a whole and decisions about the economy wide phenomena። ኢኮኖሚክስን በጣም ሰፋ አድርጎና በዲቴል የሚያጠናው የኢኮኖሚክስ ክፍል ብራንቹ ምን ይባላል? ማይክሮ ኢኮኖሚክስ። ምን ይላል? it looks at the economy as a whole and discusses about the economy wide phenomena። አሁን በሁለቱ ዲፈረንስ መካከል ያለው በዚህ ቴብል በደንብ ተቀምጧል። እያየነው እንሂድ። ሁለቱንም ኮምፔር ኤንድ ኮንትራስት እያደረግን ማለት ስተዲስ ኢንዲቪጁዋል ኢኮኖሚክ ዩኒትስ ኦፍ ኢኮኖሚ። እሺ አሁን ለምሳሌ ሚድ ጥያቄ ላይ ወይም ፋይናል ጥያቄ ሊሆን ይችላል። ዲስቲንጉሽ ቢትዊን ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ ወይም ደግሞ ሊስት ኤንድ ዲስክራይብ ዘ ብራንችስ ኦፍ ዘ ቱ ብራንችስ ኦፍ ኢኮኖሚክስ ብትባሉ መጀመሪያ ምን አለ? ሊስት፣ ከዛ ዲስክራይብ። ስለዚህ ምንድነው የምታደርጉት? ሊስት ስታደርጉ ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ ትላላችሁ። ዲስክራይብ ስታደርጉ ደግሞ ምንድነው እንደዚህ ቴብል አስቀምጣችሁ ወይም ደግሞ ማይክሮ ኢኮኖሚክስ ወይም ማክሮ ኢኮኖሚክስ አስቀድማችሁ አጠር አድርጋችሁ ትጽፉና ከዛ ማይክሮ ኢኮኖሚክስን ማስከተል ትችላላችሁ ማለት ነው። እሺ ማይክሮ ኢኮኖሚክስን ስናይ ማይክሮ ኢኮኖሚክስን ስናይ ምን ይላል? ስተዲስ ኢንዲቪጁዋል ኢኮኖሚክ ዩኒትስ ኦፍ አን ኢኮኖሚ። ኢንዲቪጁዋል አያችሁት? አሁን የሆነ ኢኮኖሚ አለ። ከዛ በዛ ኢኮኖሚ ውስጥ ያሉትን ኢንዲቪጁዋል እንትኖቹን በውስጡ ያሉትን ኢንዲቪጁዋል የሆኑ ጥቃቅን ነገሮችን የምናጠናበት ምን ይባላል? ማይክሮ ኢኮኖሚ። እሺ ይሄኛው ማክሮ ስንል ማክሮ ደግሞ ምንድነው? በሱ ተቃራኒ ስተዲስ አን ኢኮኖሚ አስ ኤ ሆል። አያችሁ እዚህ ጋር ምንድነው? ስተዲስ ኢኮኖሚክስ አስ ኢንዲቪጁዋል ነው። እዚህ ጋር ግን ምንድነው? ስተዲስ ኢኮኖሚ አስ ኤ ሆል ኤንድ ኢትስ አግሪጌትስ። ይሄ ጠቅለል አድርጎ ነው የሚያጠና ማለት ኢን ጀነራል ነው የሚያጠና። ለማጥናትም ትንሽ ሰፋ ይላል ማለት። ያኛው ግን ስፔሲፊክ ስለሆነ ለማጥናት ራሱ ቀላል። ዲልስ ዊዝ ኢንዲቪጁዋል ኢንከም። አሁን የእያንዳንዱን ገቢ ኢንዲቪጁዋል ፕራይስ፣ እንደገና ደግሞ የተናጠል ዋጋ ኢንዲቪጁዋል አውትፑትስ፣ እንደገና ደግሞ በተናጠል የተመረተን ምርት ኢንዲቪጁዋል ይላል። ስለዚህ ምንድነው ያው ኮንሰፕቱ ባይገባችሁ እንኳን ኢንዲቪጁዋል የምትላትን ቃል እንኳን በመያዝ ማይክሮ ኢኮኖሚክስን ከማክሮ ኢኮኖሚክስ መለየት ይቻላል ነው። ዲልስ ዊዝ ናሽናል ኢንከም። ይሄ ደግሞ ምንድነው? ናሽናል ኢንከም አሁን ለማህበራዊ ገቢ እንደማለት ወይም ደግሞ የሀገርን ለምሳሌ የአንዲትን ሀገር ምን እንደማለት መሰላችሁ? አሁን ለምሳሌ ማክሮ ኢኮኖሚክስ ሲባል በአንድ ሀገር ውስጥ ብዙ ሰዎች ይኖራሉና የነዛን ሰዎች ኢንዲቪጁዋል በየቤቱ ያለውን የገቢ መጠን የሚያገኙትን ዋጋ ምናምን የሚያጠና ከሆነ እሱ ማይክሮ ኢኮኖሚክስ ነው። ግን አሴፎል ጠቅለል አድርጎ የሀገሪቱን የህዝቦቿን ጠቅለል አድርጎ አሴፎል በድምር የሚያጠና ከሆነ ደግሞ ምን ይባላል? ማክሮ ኢኮኖሚክስ ይባላል ማለት። ዲልስ ዊዝ ናሽናል ኢንከም
ኤንድ አውትፑት ኤንድ ጀነራል ፕራይስ ሌብል ናሽናል ኢንከም አውትፑት ኤንድ ጀነራል ፕራይስ ሌብል ያጠናል ነው። እሺ ኢትስ ሴንትራል ፕሮብለም ኢዝ ፕራይስ ዲተርሚኔሽን። ሴንትራል ፕሮብለሙ ምንድን ነው? ፋት ዘ ሴንትራል ፕሮብለም ኦፍ ማይክሮ ኢኮኖሚክስ ከተባ ምንድን ፕራይስ ዲተርሚኔሽን ኤንድ አሎኬሽን ኦፍ ሪሶርስስ። አሁን ሴንትራል ፕሮብለሞቹ ሁለት ናቸው። ምንና ምን? ፕራይስ ዲተርሚኔሽን እና አሎኬሽን ኦፍ ሪሶርስስ። ኢትስ ሴንትራል ፕሮብለም ዋት ኢዝ ዘ ሴንትራል ፕሮብለም ኦፍ ማይክሮ ኢኮኖሚክስ ከተባለ ደግሞ ኢዝ ዘ ዲተርሚኔሽን ኦፍ ዋት ሌቭል ኦፍ ኢኮኖሚክስ ሶሪ የኢንከምን ሌብል የገቢን ደረጃ ምን ማለት መወሰን ወይም መመጠን። ከዛ ኢምፕሎይመንት ቅጥር የምንለውን ነገር። አሁን እነዚህ ሁለቱ ምንድን ናቸው? የማክሮ ኢኮኖሚክስ ችግሮች ናቸው። ኢትስ ሴንትራል ፕሮብለም ኢዝ ዘ ዲተርሚኔሽን ኦፍ ሌቭል ኦፍ ኢንከም ኤንድ ኢምፕሎይመንት ኢዝ ዘ ስተዲ ኦፍ ዋት ማይክሮ ኢኮኖሚክስ ማለት ይቻላል ማለት ነው። እሺ ኢትስ ሜን ቱልስ አር እሺ አሁን ይህን ማይክሮ ኢኮኖሚክስን ለማጥናት የሚያስፈልጉ እቃዎች ወይም ነገሮች ምንድን ናቸው ከተባል አር ዲማንዴን ሳፕላይ ምንና ምን ናቸው? ሜን ቱሎቹ ዲማንዴን ሳፕላይ። ዘ ሴንትራል ፕሮብለም ሜን ቱል እያላችሁ በደንብ እየለያችሁ ሜን ኢትዝ ሜን ቱል ኢዝ አር ዲማንዴን ሳፕላይ ኦፍ ፓርቲኩላር ኮሞዲቲስ ኤንድ ፋክተርስ። እሺ ኢትስ ሜን ቱልስ አር ዲማንዴን ሳፕላይ ፓርቲኩላር ኮሞዲቲስ ፋክተርስ አለን። እሺ ዋት አር ዘ ሜን ቱልስ ኦፍ ማክሮ ኢኮኖሚክስ ከሄድን ደግሞ ማክሮ ኢኮኖሚክስ ላይ ስናይ ምንድን ናቸው? አር አግሪጌት ዲማንድ ኤንድ ዋት አግሪጌት ሳፕላይ። አግሪጌት ዲማንድ እና አግሪጌት ሳፕላይ። እሺ ኦፍ አን ኢኮኖሚ አስ ኤ ሆል። ምን አለ አግሪጌት ዲማንድ እና አግሪጌት ሳፕላይን ስናጠና ምንድን ነው? አስ ኤ ሆል ነው የምናጠናው ማለት ነው። ስለዚህ እነዚህ ሜን ቱሎቹ ናቸው። እሺ ኢት ሄልፕስ ቱ ሶልቭ ዘ ሴንትራል ፕሮብለም ኦፍ ዋት ሃው ኤንድ ፎር ሁም ቱ ፕሮዲውስ። አሁን ደግሞ እሺ ማይክሮ ኢኮኖሚክስ ማጥናታችን እሺ አንድ ልቀንሰውና ትንሽ በደንብ እንዲታየን። እሺ ኢት ሄልፕስ ቱ ለነገሩ በደንብ ቢታይ ይሻላል፣ እንትን ሲል ያስቸግራቸዋል። እሺ ኢት ሄልፕስ ቱ ሶልቭ ዘ ሴንትራል ፕሮብለም ኦፍ ዋት ምን ለማድረግ ኢት ሄልፕስ ቱ ሶልቭ ዘ ሴንትራል ፕሮብለም ኦፍ ዋት ሃው ኤንድ ፎር ሁም ቱ ፕሮዲውስ። አሁን ምን ተመረተ፣ እንዴት ተመረተ፣ ማን አመረተው የሚለውን እነዚህ ሴንትራል ፕሮብለሞች ችግሮች ምን ይልልናል? ይፈታልናል። ኢን ኢኮኖሚ ሶ አስ ቱ ማክሲማይዝ ፕሮፊት ምንን ለማድረግ ምርትን ትርፍን ለመጨመር ማለት ነው። ምክንያቱም የእጥረት ካለ ምን ተመረተ ምን ብናመርት ነው እጥረቱ ምን ቀንሰው ወይም ፕሮፊት የምንጨምረው የሚለውን እንትን ይላል። ሃው እንዴት ተመረተ፣ ምርቱስ እንዴት ነበር የተመረተው፣ ከዛ ይህ ምርት የተመረተበት እንዴት ነው የሚለውን ወዩን ካወቀ ከዚህ ደግሞ እንዴት ብናሻሽለው ነው ፕሮፊት የምንጨምረው የሚለውን በግልጽ ያሳየናል ማለት ሁም ቱ ፕሮዲውስ። እሺ ኃላፊነት ወስዶ ያመረተውስ ማን ነው የሚለውን ራሱ ምን ይለናል? ጥቆማ ይሰጠናል። ምን ማይክሮ ኢኮኖሚክስ። እሺ ማክሮ ኢኮኖሚክስ ካየን ደግሞ ሄልፕስ ቱ ሶልቭ ዘ ሴንትራል ፕሮብለም ኦፍ ፉል ኢምፕሎይመንት ኦፍ ሪሶርስስ ኢን ኢኮኖሚ። ይሄ ደግሞ ፉል ኢምፕሎይመንት ሪሶርስስ ኢን ኢኮኖሚ የሚለውን የዚህን ችግር እንድንፈታ ቀለል አድርጎ ምን ይለናል? ያስረዳናል ነው። እሺ ዲስከስ ሃው ዘ ኢኩሊብሪየም ኦፍ ኮንሱመር ኤንድ ፕሮዲውሰር ኦር አን ኢንዱስትሪ ኢዝ አቴንድ። አሁን ምንድን ነው በኮንሱመር በፍላጎት እና በምርት መካከል ያለው መስተጋብር ይሄ ምንድን ነው እኩልታ ላይ ወይም እኩል ደረጃ ላይ እንዲደርስ ምንድን ነው ጥረት ያደርጋል። ምን ለማለት ነው? አሁን ለምሳሌ በሀገራችን ውስጥ ያለው የሰው ልጅ የጤፍ ፍላጎት በጣም የጨመረ ነው እንበልና፣ ግን የተመረተው ጤፍ ደግሞ ትንሽ ከሆነ ምን አለ በሪሶርስ እና በኮንሱመር እና በፕሮዲውሰር መካከል ምን አለ አለመጣጣም አለ ማለት ነው። ስለዚህ ይህን አለመጣጣም ለማስቀረት ምን ይለናል? ያግዘናል። እሺ ኮንሰርንድ ዊዝ ዘ ዲተርሚኔሽን ኦፍ ኢኩሊብሪየም ሌቭል ኦፍ ኢንከም። ይሄ ደግሞ ኢኩሊብሪየም ሌቭል ኦፍ ኢንከም ኤንድ ኢምፕሎይመንት አት ዋት አግሪጌት ሌቭል። ይሄ ምንድን ነው በሶርስ ኦፍ ኢንከም እና በኢምፕሎይመንት መካከል ያለን መስተጋብር ምንድን ነው እኩልታ ላይ እንዲደርስ ወይም እንዲጣጣም ምን ያደርጋል? ጥረት ያደርጋል። እሺ ኤግዛምፕልስ አር ኢንዲቪጁዋል ኢንከም፣ ቅድም መጀመሪያ ላይ የዘረዘርናቸው ማለት ነው። ኤግዛምፕልስ ኦፍ ማይክሮ ኢኮኖሚክስ የሚባሉት ኢንዲቪጁዋል ኢንከም፣ ኢንዲቪጁዋል ሴቪንግ። አሁን ምንድን ነው የግል ገቢ፣ የግል ቁጠባ፣ እንደገና ኢንዲቪጁዋል ፕራይስ የግል ዋጋ፣ እንደገና ደግሞ አን ኢንዲቪጁዋል ፍሬምስ አውትፑት
ኢንዲቪጁዋል ፍሬምስ አውትፑት ምንለው፣ እንደገና ኢንዲቪጁዋል ኮንሳምፕሽን ለግላችን የምናወጣው ወጪ ሊሆን ይችላል። አሁን ደግሞ ለተለያዩ ነገሮች በግላችን የምንሰጠው ዋጋ ሊሆን ይችላል። ይሄ ምንድን ነው? ኢንዲቪጁዋል የሚል ከሆነ ምንድን ነው? ምንም ግራ ሳትጋቡ ማይክሮ ኢኮኖሚክስ እንደሚያጠናው ግልጽ ነው ማለት ነው። እሺ ኤግዛምፕልስ ናሽናል ኢንከም፣ ይሄ ደግሞ ናሽናል ይላል። እዚህ ጋርም ናሽናል ሴቪንግ፣ እሺ ጀነራል ፕራይስ ሌቭል፣ ከዛ ናሽናል አውትፑት፣ አግሪጌት ኮንሳምፕሽን፣ ምን ናሽናል ኢንከም፣ ናሽናል ሴቪንግ፣ ጀነራል ፕራይስ ሌቭል፣ ናሽናል አውትፑት፣ አግሪጌት ኢኮኖሚክ ኮንሳምፕሽን። እነዚህ የምንላቸው ደግሞ ምንድን ናቸው? የማክሮ ኢኮኖሚክስ ምሳሌ ሆነው መወሰድ ይችላሉ ነው። እሺ ከታች ላይ ምን ይላል? ኖት ይልና አስታውስ ወይም አስተውል ይላል። ቦዝ ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ አር ኮምፕሊመንታሪ ቱ ኢች አዘር። ሁለቱ ምንድን ናቸው? ኮምፕሊመንታሪ ቱ ኢች አዘር ናቸው። ምን ማለት ነው? ማይክሮ ኢኮኖሚክስን አጥንተህ ማክሮ ኢኮኖሚክስን መተው አስችልም ነው። ወይም ደግሞ ማክሮ ኢኮኖሚክስን አጥንተህ ማይክሮ ኢኮኖሚክስን ሳታጠና ወይም ሳታይ መተው አይቻልም። ስለዚህ ሁለቶቹ ምንድን ናቸው? ኮምፕሊመንታሪ ናቸው። ቦዝ ዋት ማይክሮ ኢኮኖሚክስ ኤንድ ማክሮ ኢኮኖሚክስ አር ኮምፕሊመንታሪ ቱ ኢች አዘር ዛት ኢዝ ማክሮ ኢኮኖሚክስ ካኖት ቢ ስተዲድ ኢን አይዞሌሽን ፍሮም ማክሮ ኢኮኖሚክስ። የስ ያው እንዳልኩት ነው። ምንድነው ማክሮ ኢኮኖሚክስን ለብቻው አጥንተህ ማይክሮ ኢኮኖሚክስን መተው አይቻልም። ምክንያቱም ሁለቱም ምንድነው በኩል ነው የሚጠኑት ነው። ምክንያቱም ለምንድነው ለሀገር እድገት ይሄ ምንድነው በቃ በቃ ለሀገር እድገት ለሪሶርስ ምናምን በስኬልስ እና በቾይዝ መካከል ያለውን ነገር ለማመጣጠን በኮንሱመር እና ፕሮዲውሰር መካከል ያለውን ኢኩሊብረም ጋፕ ለመሙላት ምንድነው ማክሮ ኢኮኖሚክስ እና ማይክሮ ኢኮኖሚክስ በኩል መጠናት አለባቸው ነው። ስለዚህ ይህንን በደንብ አይቶ ማለት ነው። ዘ ፖዘቲቭ ኤንድ ኖርማቲቭ አናላይሲስ የሚለውን እኔና እሺ ኢንዲቪጁዋል ኦኬ 1.4 ላይ እናቆማለን ማለት ነው። እስኪ እነዚህ ለማየት እንሞክር። እሺ ዘ ፖዘቲቭ ኤንድ ኖርማቲቭ አናላይሲስ 1.32 ዘ ፖዘቲቭ ኤንድ ኖርማቲቭ አናላይሲስ። እሺ ከመጀመራችን በፊት ቅድም እንዳልኩት ምን የሚላለ ኢዝ ኢኮኖሚክስ ኦፍ ኤ ፖዘቲቭ ሳይንስ ኦር ኤ ኖርማቲቭ ሳይንስ ኦር ቦዝ ይላል። እሺ አሁን ምንድን ነው ኢኮኖሚክስ ፖዘቲቭ ሳይንስ ነው ወይስ ኖርማቲቭ ሳይንስ ነው የሚለውን እናንተ ምንም አናውቅም እንበል ለምን እንበልና እናንተ ምንም ይሄን የዚህ ርዕስ ዛሬ ነው የምንተዋወቀው ብለን እናስብ። ከዛ ምንድን ነው የምናደርገው? ኢዝ ኢኮኖሚክስ ኤ ፖዘቲቭ ሳይንስ ኦር ኤ ኖርማቲቭ ሳይንስ ኦር ቦዝ ነው ወይስ ሁለቱንም ነው የሚሆነው? ዋት ኢዝ ዮር ጀስቲፊኬሽን ይላል። ምን አይነት ግምት ይኖርሃል ወይም እንዴት ታስቀምጠዋለህ ወይም እንዴት ታስቀምጨዋለሽ ይላል። ኦኬ ስለዚህ ይህን ጥያቄ ካነሳን ምንድን ነው የምናደርገው? አሁን ቀጥታ ወደ እንትናችን ስንገባ ወደ ርዕሳችን ማየት ስንጀምር ምንድን ነው ግልጽ አድርጎ ያሳየናል ማለት ግን ልክ እንደዚህ አይነት ይሄን አይነት ጥያቄ ሳታዩ ገብታችሁ አንብባችሁት ግን የሆነ ሰዓት ላይ ምን ልትሉ ትችላሉ? ልትረሱት ትችላላችሁ። ግን በጥያቄ ከጀመራችሁት ያነበባችሁት ነገር አትረሱት። ኢኮኖሚክስ ካን ቢ አናላይዝድ ፍሮም ቱ ፐርስፔክቲቭስ። አያችሁ ኢኮኖሚክስ ምንድነው አናላይዝ የሚደረገው ከሁለት ፐርስፔክቲቭ አንጻር ነው። ስለዚህ ምንድነው ፖዘቲቭ ኢኮኖሚክስም አለ ኖርማቲቭ ኢኮኖሚክስም አለ ማለት ከሁለቱም አንጻር። እሺ ፖዘቲቭ ኢኮኖሚክስን ካየን ኢት ኢዝ ኮንሰርንድ ዊዝ ዘ አናላይሲስ ኦፍ ዋት ፋክትስ ኤንድ አቴምፕትስ ቱ ዲስክራይብ ዘ ወርልድ አስ ኢት ኢዝ ይላል። ፖዘቲቭ ኢኮኖሚክስን ካየን ምንድነው የሚያደርገው? አናላይሲስ ፋክትስ ይሄ እውነታ ወይም በቃ ትክክለኛ የሆነ ነገር ምን ያደርጋል? አናላይዝ ያደርጋል። ከዛ አቴምፕት ቱ ዲስክራይብ ዘ ወርልድ አዝ ኢዝ ዓለም እንዳለች ምንድን አሁን ያለውን ዓለም እንዳለ ለመግለጽ ምን ይላል? ይሞክራል ወይም ጥረት ያደርጋል። ይሄ ፖዘቲቭ ፐርስፔክቲቭ ኦፍ ዋት ኢኮኖሚክስ ማለት ነው። ኤንድ ኢት ትራይስ ቱ አንሰር ዘ ኩዌሽን ዋት ዋዝ ምን ነበር፣ ዋት ኢዝ እንደገና ዋት ዊል ቢ። አሁን ሶስት ነገር ላይ ተቀመጥን ማለት ነው። ዋት ዋዝ አሁን እናንተና እኔ ከ10 ዓመት ምናምን ከኖርንበት 10 ዓመት በኋላ ምናምን ያለውን ነገር ዋት ኢዝ አሁን እያለን፣ ከዛ ዋት ዊል ቢ ወደፊትስ ምን ማለት እንችላለን የሚለውን ምንድን ያደርጋል? እነዚህ ሶስት ጥያቄዎች ምን ያደርጋል? ለመመለስ ይሞክራል። ዋት ኢዝ ይሄ ምንድነው? ዘ ፖዘቲቭ ኢኮኖሚክስ ይሄ ፖዘቲቭ ኢኮኖሚክስ የምንለው ነገር ማለት ሶስቶችን ነገሮች ጥያቄዎች ለመመለስ ጥረት ያደርጋል። ዋት ዋዝ ዋት ኢዝ እና ዋት ዊል ቢ። ኢት ዳዝ ኖት ጀጅ ግን አያደርግም ሲስተም አስ ጉድ ኦር ባድ ቤተር ኦር ወርስ።
የስ ግን ምን ግን አያደርግም። እንደዚህ እያደረገ ሲያጠና ይሄ መጥፎ ነው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው አይልም። እንደገና ደግሞ ኢትዝ ቤተር እሺ በጣም ቆንጆ ነው ወይም ደግሞ በጣም ያስጠላል ምናምን አይልም። ምንድን ጀጅ አያደርግም። በቃ ጀጅመንት የለም። የት ላይ? ፖዘቲቭ ኢኮኖሚክስ ላይ ማለት ነው። እሺ ኤግዛምፕል ስናይ ዘ ከረንት ኢንፍሌሽን ሬት ኢን ኢትዮጵያ ኢዝ 12%። ይሄ ምንድን ነው? ዘ ፖዘቲቭ ፐርስፔክቲቭ ኦፍ ኢኮኖሚክስ ነው። ምን አለ? ዘ ከረንት ኢንፍሌሽን ሬት አሁን ያለው የኑሮ እንትን ምንድን ነው የዋጋ ንረት በኢትዮጵያ ውስጥ ያለው የዋጋ ንረት 12% ነው ይላል። አሁን ያለው ስላቸው የ2016ን አይደለም። እሺ መጽሐፉ የተጻፈበት ጊዜ ያለውን አሲዩም ብለው ያስቀመጡት ነው። የአሁኑን መረጃውም ራሱ የለኝም የ2016 ማለት ነው። ከዚህ ይበልጣል ብዬ አስባለሁ። ዘ ከረንት ኢንፍሌሽን ሬት ኢን ኢትዮጵያ ኢዝ 12% የ2016 ብላችሁ እንዳትወስዱት ብዬ ነው። እሺ ፖቨርቲ ኤንድ አንኤምፕሎይመንት አር ዘ ቢገስት ፕሮብለም ኢን ኢትዮጵያ። ይሄ ሁሌም ያለ ነገር ነው። ምንድነው? ድህነትና ያለ መቀጠር። አሁን ምንድነው ስራ ማጣት እንበለው። በስራ ማጣት ሲባል እንኳን ትንሽ ያስቸግራል። ፖቨርቲ ኤንድ አንኤምፕሎይመንት አር ዘ ቢገስት ፕሮብለምስ ኢን ኢትዮጵያ። እሺ ድህነትና ምንድነው አንኤምፕሎይመንት ኢትዮጵያ ውስጥ ያሉ ምንድነው በጣም ትልልቅ ችግሮች ናቸው። ዘ ፖዘቲቭ ፐርስፔክቲቭ ኦፍ ኢኮኖሚክስ ነው እያየን ያለ ነው አሁን። እሺ ዘ ላይፍ ኤክስፔክታንሲ ይሄ ጂኦግራፊ ላይ የተማራችሁት ማለት ነው። ዘ ላይፍ ኤክስፔክታንሲ ፖፑሌሽን ላይ የተማራችሁት ታስታውሳላችሁ። አት በርዝ ኢን ኢትዮጵያ ኢዝ ራይዚንግ። እሺ አሁን ይሄንን ስናደርግ ምንድን ነው ይሄ ጥሩ ነው ምናምን ባል ነው ምናምን ብለን አናስቀምጥም። እንዳለ ነው የምንወስድ አክሰፕት የምናደርገው ማለት ነው። እሺ ጀጅመንት የለም። ኦል ዘ አበብ ስቴትመንትስ አር ናውን አስ ፖዘቲቭ ስቴትመንትስ። በደንብ አስተውሉ። አሁን ጥያቄ ላይ ኖርማቲቭ ኢኮኖሚክስ ፐርስፔክቲቭ እና ፖዘቲቭ ኢኮኖሚክስ አናላይሲሱ ሊያምታቷችሁ ስለሚችሉ በደንብ አስተውሉ። እነዚህ ሶስቶችን እንደ ምሳሌ ውሰዱ። ሌላም ተጨማሪ ጎግል ላይ ሰርች አድርጋችሁ ምንድን ነው ፖዘቲቭ ኤግዛምፕልስ ኦፍ ፖዘቲቭ ዘ አናላይሲስ ኦፍ ፖዘቲቭ ኢኮኖሚክስ ኤግዛምፕልስ ኦፍ ዘ አናላይሲስ ኦፍ ፖዘቲቭ ኢኮኖሚክስ እንደገና ደግሞ ኤግዛምፕልስ ኦፍ ዘ አናላይሲስ ኦፍ ኖርማቲቭ ኢኮኖሚክስ እያላችሁ ኤግዛምፕሎችን በጣም ብዙ ኤግዛምፕሎችን በእርግጠኝነት ታገኛላችሁ ጎግል ላይ ሰርች ብታደርጉ ማለት ነው። እሱ ጋር ማየት ትችላላችሁ። እሺ ኦል ዘ አበብ ስቴትመንትስ አር ናውን አስ ፖዘቲቭ ስቴትመንትስ። እነዚህ ላይ ያየናቸው ሶስቶችም ስቴትመንቶች ምንድን ናቸው? ፖዘቲቭ ስቴትመንት ናቸው። ዚስ ስቴትመንትስ አር ኦል ኮንሰርንድ ዊዝ ሪል ፋክትስ ኤንድ ኢንፎርሜሽን። ምንድን ነው እየሰጡን ያለው? አሁን ትክክለኛ መረጃ ነው ብለን የምናስበው እንደገና ደግሞ ትክክለኛውን ዳታ ምንድን ነው የሚያስቀምጡልን ነው። ስለዚህ ኤኒ ዲስአግሪመንት ኦን ፖዘቲቭ ስቴትመንት ካን ቢ ቸክድ ባይ ሉኪንግ ኢንቱ ፋክትስ። አሁን ዲስአግሪመንት ይሄ አለመስማማቱ ምንድን ነው ቸክ የሚደረገው ምንድን ነው? በፖዘቲቭ ስቴትመንት ቸክ የሚደረገው ምንድን ነው? ቸክድ ባይ ሉኪንግ ኢንቱ ፋክትስ። እውነታው ምን በማለት ነው? በመመልከት ነው። እሺ ኖርማቲቭ ኢኮኖሚክስ ውስጥ እንዴት ነው ስንል ኢት ዲልስ ዊዝ ዘ ኩዌሽን ላይክ። ይሄ ደግሞ ምን አይነት ጥያቄዎችን ያነሳል? ዋት ኦት ቱ ቢ፣ እሺ ኦር ዋት ዘ ኢኮኖሚክስ ሹድ ቢ። አንደኛው ጥያቄ ዋት ኦት ቱ ቢ፣ እንደገና ደግሞ ዋት ኢኮኖሚክስ ሹድ ቢ ኤንድ ኦልሶ ኢት ኢቫሉዌትስ ዘ ዲዛይሬቢሊቲ ኤንድ ኦልተርኔቲቭ ኢኮኖሚክስ ቤዝድ ኦን ዋት ዋንስ ቫሊዩ ጀጅመንት አባውት ዋት ኢዝ ጉድ ኦር ዋት ኢዝ ባድ። አሁን እዚህ ጋር ምንድን ነው ዲዛይሬቢሊቲ ሲባል ምንድን ነው? ወይም ደግሞ ዘ ዲዛይሬቢሊቲ ኦፍ ኦልተርኔቲቭ አውትከምስ፣ ይሄው ምርጫችን ማለት ነው። ምርጫችን ምንድን ነው? ምን በማለት ይሄ ጥሩ ነው ይሄ መጥፎ ነው እያለን ምን እንድንመርጥ ምን ይለናል? መንገዱን ይሰጠናል ወይም ያሳየናል። እንደገና ኦን ዋንስ ቫሊዩ ጀጅመንት ምን አለ እዚህ ጋር ጀጅመንት አለ። ቅድም ምንድን ነው በፖዘቲቭ ኢኮኖሚክስ ምንድን ነው ጀጅመንት አያስፈልግም ብለናል አይደል? እዚህ ጋር ግን ግዴታ ነው ማለት አባውት ዋት ኢዝ ጉድ ዋት ኢዝ ባድ እያልን ጀጅመንት ማስቀመጥ እንችላለን። ኢን ዚስ ሲቹዌሽን ሲንስ ኖርማቲቭ ኢኮኖሚክስ ኢዝ ሎድድ ዊዝ ጀጅመንት። ስለዚህ በዚህም ምክንያት ምን ማለት እንችላለን? ኖርማቲቭ ኢኮኖሚክስ እንትን ትኩረቱ የሚያደርገው ምንድን ላይ ነው ማለት ነው? ጀጅመንት ላይ ነው። ዋት ኢዝ ጉድ ፎር ዋን ሜይ ኖት ቢ ዘ ኬዝ ፎር ዘ አዘር። የስ ዋት ኢዝ ጉድ ፎር ዋን ሜይ ኖት ቢ ዘ ኬዝ ፎር ዘ አዘር። ኖርማቲቭ አናላይሲስ ኢዝ ዘ ማተር ኦፍ ኦፒኒየን። የስ አሁን ጀጅመንት ካለ በሀሳባችሁ ሊመጣ የሚችለው ምን አለ? አስተያየት አለ ማለት ነው። የግል አስተያየታችሁን መላመታችሁን ታስቀምጣላችሁ። እሺ ሳብጀክቲቭ ኔቸር
ስለዚህ ምንድነው ኖርማቲቭ አናላይሲስ ማተሩ ምንድነው ሳብጀክት ማተሩ ምንድነው ጀጅመንት አለው ጀጅመንት ላይ ነው ማለት ነው። ስለዚህ ያ ማለት ምንድነው ዋት ኢዝ ጉድ ዋት ኢዝ ባድ ዋት ኢዝ ቤተር ኤንድ ዋት ኢዝ ወረስ የሚለውን እናይበታለን። እንደገና ኤንድ ኦልሶ ዘ አናላይሲስ ኢዝ ኤ ማተር ኦፍ ኦፒኒየን ሳብጀክት ኢን ኔቸር ዊች ካንኖት ቢ ፕሩቭድ ኦር ሪጀክትድ ዊዝ ሪፈረንስ ኦፍ ፋክትስ። የስ አሁን እዚህ ጋር ደግሞ ምንድን ነው አስተያየታችን እናስቀምጣለን፣ ጀጅ እናደርጋለን። ነገር ግን በምንድን ነው በኖርማቲቭ ኢኮኖሚክስ የተነሱ ሀሳቦችን ምን ማድረግ አንችልም፣ ፋክታቸውን ወይም እውነታቸውን በማየት ፕሩቭ ማድረግ አንችልም። እንደገና ሪጀክት ማስወገድም አንችልም። ምኑን በማየት ፋክቱን በማየት ፕሩቭ ማድረግም አንችልም፣ ሪጀክት ማስወገድም አንችልም። ለምሳሌ ዘ ፑር ሹድ ፓይ ኖ ታክስ፣ ድሃ የምንለው ማህበረሰብ ምን አይልም ይላል፣ ግብር አይከፍልም። እሺ እንግዲህ ይህንን ሀሳብ አይተን ምንድን ነው ከፊት ለፊቱ ምንድን ነው ኢቲዝ ባድ ልንል ነው፣ ወይም ደግሞ ኢቲዝ ይሄ ነገር ምንድን ነው ባድ ነው ልንል ነው፣ ምን ባድ ልንለው ነው ማለት ነው። ከዛ ወይም ደግሞ ምን ጉድ ልንል ነው ማለት ነው፣ እንደ ሁኔታዎች። እሺ ጀጅመንት እያስቀመጥን ነው ማለት ነው። ነገር ግን ይህን ነገር በምን በፋክት በእውነታ ደረጃ ከእውነታ ላይ ተመስርተን ፕሩቭድ ወይም ሪጀክት ልናደርገው ግን አንችልም። እሺ ዜር ኢዝ ኤ ኒድ ፎር ኢንተርቬንሽን ኦፍ ገቨርንመንት ኢን ኢኮኖሚ። እሺ ዜር ኢዝ ኤ ኒድ ፎር ኢንተርቬንሽን ኦፍ ገቨርንመንት ኢን ኢኮኖሚ። አሁን ይህንን ሀሳብም አይተን ምንድን ነው ኢትዝ ባድ ኦር ኢትዝ ጉድ ልንል ነው ማለት ነው። እሺ ፊሜልስ ኦት ቱ ቢ ጊቭን ጆብ ኦፖርቹኒቲ፣ ፊሜልስ ኦት ቱ ቢ ጊቭን ጆብ ኦፖርቹኒቲስ ይላል። ለሴቶች የስራ እድል መሰጠት ወይም መከፈት አለበት። ስለዚህ ይህንን ሀሳብ አይተን ምን ሪጀክት ልናደርገው ወይም ፕሩፍ ልናደርገው አንችልም። ምን ግን ጀጅመንታችንን ግን ልናስቀምጥ እንችላለን ነው። ኤኒ ዲስአግሪመንትስ ኦን ኖርማቲቭ አሰስመንት ካን ቢ ሶልቭድ ባይ ምንድነው ቮቲንግ፣ በምንድነው በምርጫ። የስ ቅድም ምን ብለናል? ከዛ ፖዚቲቭ ዘ አናላይሲስ ኦፍ ፖዚቲቭ ኢኮኖሚክስ ላይ ስናይ ምንድነው ኤኒ ዲስአግሪመንት ኦን ፖዚቲቭ ስቴትመንት ካን ቢ ቼክድ ባይ ምን ብለናል? ሉኪንግ ኢንቱ ፋክትስ ብለናል። እዚህ ጋር ደግሞ ስናይ ምንድነው ኤኒ ዲስአግሪመንት ኦን ኖርማቲቭ ኤኒ ዲስአግሪመንት ኦን ኖርማቲቭ ኢኮኖሚክስ ካን ቢ ሶልቭድ ሊፈቱ የሚችሉት በምንድነው? በምርጫ ነው። ያ ምን ማለት ምንድነው? ይሄ የዲሞክራሲ መርህን የተከተለ እንደማለት ነው። ምርጫ ከሆነ ማለት ነው። በአማራጭ በቮቲንግ ነው። እሺ ኢንዳክቲቭ ኤንድ ዲዳክቲቭ ሪሶርስ ሪዝኒንግ ኢን ኢኮኖሚክስ። አሁን ስለ ኢኮኖሚክስ ኢንዳክቲቭ የሆነ ምን አስተያየት ወይም ሀሳብ አለ። እንደገና ደግሞ ዲዳክቲቭ ሪዝኒንግ ምንለዋለን። ኢንዳክቲቭ ሪዝኒንግን ዲዳክቲቭ ሪዝኒንግን ኢኮኖሚክስ የሚለውን እናይና ለዛሬ እንጨርሳለን ማለት ነው። ዘ ፋንዳመንታል ኦብጀክቲቭስ ኦፍ ኢኮኖሚክስ ላይክ ዘ ፋንዳመንታል ኦብጀክቲቭስ ኦፍ ኢኮኖሚክስ እሺ የሚባሉት ለምሳሌ ላይክ ኤኒ ሳይንስ ኢዝ ዘ ኤስታብሊሽመንት ኦፍ ዋት ቫሊድ ጀነራላይዜሽን አባውት ሰርተን አስፔክትስ ኦፍ ሂውማን ቢሄቪየር። ስለ ሰው ልጅ ምንድን ነው ባህሪ ምንድን ነው ጠቅለ ይቅርታ እሺ ቆይ ይሄን ላጥፋው። እሺ ምንድነው እሺ ጀነራላይዚንግ አባውት ዘ ሰርተን አስፔክትስ ኦፍ ሂውማን ቢሄቪየር ዞስ ጀነራላይዜሽን አር ናውን አስ ቲዮሪስ። ስለዚህ ስለ ሰው ልጅ ምንድነው ባህሪ ወይም ምንድነው ምን ያለ ጠቅለል ያለ ሀሳብ በኢኮኖሚክስ ደረጃ በኢኮኖሚስቶች አማካኝነት ይቀመጣል ማለት ነው። ቲዮሪ ሲምፕሊፋይድ ስትራክቸር ፒክቸር ኦፍ ሪያሊቲ። ቲዮሪ የምንለው ነገር ምንድነው? ዘ ሲምፕሊፋይድ ፒክቸር ኦፍ ዋት ሪያሊቲ። ሪያሊቲ ለምንለው ነገር ሲምፕሊፋይድ ስትራክቸር ነው ማለት ነው። ኢኮኖሚክ ቲዮሪ ፕሮቫይድስ ዘ ቤዚስ ፎር ኢኮኖሚክ አናላይሲስ። አሁን ኢኮኖሚክ ቲዮሪ ምንድነው? ለኢኮኖሚክስ አናላይሲስ ምንድነው በጣም መሰረታዊ ነገር ነው ማለት ነው። ኢኮኖሚክስ አናላይሲስ ያልናቸው እንዳትረሷቸው ምንድነው ፖዚቲቭ ኢኮኖሚክስ እና ኖርማቲቭ ኢኮኖሚክስ ብለን ምንድነው 1.32 ላይ ያየናቸው ማለት ነው አሁን ከላይ። እሺ አናላይሲስ። ስለዚህ እነሱን ይሄኛው በፖዚቲቭ ፐርስፔክቲቭ ኦፍ ኢኮኖሚክስ ነው። ይሄኛው ደግሞ
ኖርማቲቭ ፐርስፔክቲቭ ኦፍ ኢኮኖሚክስ ነው እያለን ለመለየት የኢኮኖሚክስ ቲዎሪዎች ምን ይሉናል ያስፈልጉናል ነው። which is uses logical reasoning። አሁን ሎጂካል ሪዝኒንግ ደግሞ ምንድን ነው ግዴታ ነው ማለት ነው። there are two methods of logical reasoning. what are those? the two methods of logical reasoning in economics are inductive and deductive reasoning ናቸው ማለት እንችላለን ነው። እሺ ወደ ታች ወረድ ስናደርገው ወደ ነበርንበት ኢንዳክቲቭ ሪዝኒንግ ማለት ምን ማለት ነው፣ ዲዳክቲቭ ሪዝኒንግ ማለት ምን ማለት ነው የሚለውን እናይና እንጨርሳለን። ኢንዳክቲቭ ሪዝኒንግ ኢንዳክቲቭ ሪዝኒንግ ኢዝ ኤ ሎጂካል ሜቶድ ኦፍ ሪቺንግ አት ኤ ኮሬክት ጀነራል ስቴትመንት። ምንድን ነው ኤ ሎጂካል ሜቶድ ነው። እሺ ምንድን ነው ምን ለማድረግ ሪቺንግ አት ኤ ኮሬክት ጀነራል ስቴትመንት፣ ምንድን ትክክለኛ ከሆነ ጀነራል ስቴትመንት ለመድረስ የሚያግዘን ምንድን ነው ሎጂካል ሜቶድ ኦፍ ስተዲ ነው ማለት ነው። እሺ ቲዮሪ ቤዝድ ኦን ሰቨራል ኢንዲፔንዳንት ኤንድ ስፔሲፊክ ኮሬክት ስቴትመንትስ። ምንድን ነው ቲዮሪ ቤዝድ ኦን ዋት ሰቨራል ኢንዲፔንዳንት ኤንድ ስፔሲፊክ ኮሬክት ስቴትመንትስ አሉ። አሁን በጣም ብዙ ኢንዲፔንዳንት ኤንድ ስፔሲፊክ ኮሬክት ስቴትመንቶች አሉ፣ ትክክለኛ የሆኑ ስቴትመንቶች ወይም አካሄዶች አሉ። እነዛ ሰብሰብ ብለው ወደ ኮሬክት ጀነራል ስቴትመንት የሚያደርሱን ከሆነ ይህ አጠናን ምን ይባላል? ኢንዳክቲቭ ሪዝኒንግ ይባላል ማለት ነው። ኢንሾርት ባጭሩ ምን ማለት ነው? ኢት ኢዝ ዘ ፕሮሰስ ኦፍ ድራይቪንግ ኤ ፕሪንሲፕል ኦር ቲዮሪ ባይ ሙቪንግ ፍሮም ፋክትስ ቱ ቲዮሪስ። የስ አሁን ከእውነታ ወደ ቲዮሪ በመሄድ ምን ማስቀመጥ ነው? ፕሪንሲፕል ወይም ቲዮሪ ማስቀመጥ ምን ይባላል? ኢንዳክቲቭ ሪዝኒንግ። ፋክት ቱ ዋት ቲዮሪ ፍሮም ምን ማለት ነው? ማለት በሌላ አባባል ከፓርቲኩላር ቱ ጀነራል መሄድ ማለት ነው። ፓርቲኩላር ቱ ጀነራል ኢኮኖሚክስ አናላይስ። እሺ እዚህ ጋር ፓርቲኩላር አለ፣ ፓርቲኩላሩ ይቀድማል። ከዛ ከፓርቲኩላሩ ተነስተን ጀነራል ጠቅለል ያለ ነገር ለማስቀመጥ ጥረት የምናደርግ ከሆነ ይህ አይነቱ ሎጂካል ሜትድ ወይም ሎጂካል ሪዝኒንግ ምን ይባላል? ኢንዳክቲቭ ሪዝኒንግ ይባላል ማለት ነው። ኢን ሾርት ባጭሩ ኢት ኢዝ ዘ ፕሮሰስ ኦፍ ድራይቪንግ ኤ ፕሪንሲፕል ኦር ቲዮሪ ባይ ሙቪንግ ፍሮም ዋት ከየት ወደ የት ነው የምናደርግ? ከፋክት ከዛ ወደ የት? ወደ ቲዮሪ። ይኸው ከፋክት ወደ ምንድነው? ወደ ቲዮሪ ነው የምንሄደው ማለት ነው። ፋክት እውነታን ይዛለን፣ ከዛ ቲዮሪ እናስቀምጣለን። ወይም ደግሞ ኤንድ ፍሮም ዋት ፓርቲኩላር ቱ ከፓርቲኩላር ወደ የት? ወደ ጀነራል። እሺ የሆነ ስፔሲፊክ ጥቃቅን የሆኑ ሀሳቦችን እናነሳለን፣ ከዛ ወደ ጀነራል እንደርሳለን ማለት ነው። ስለዚህ ይሄ አይነቱ ያጠና ሂደት ምን ይባላል? ኢንዳክቲቭ ሪዝኒንግ። ኢንዳክቲቭ ሜተድ ኢንቮልቭስ ዘ ፎሎዊንግ ስቴፕ። ሶስት ስቴፖች አሉት። አንደኛው ምን እናደርጋለን? ሰሌክት ዘ ፕሮብለም ፎር አናላይዝ። አናላይዝ የምናደርገውን ፕሮብለም እንመርጣለን። በሁለተኛ ደረጃ ኮሌክት፣ ክላሲፋይ ኤንድ አናላይዝ ኦፍ ዳታ። እሺ መረጃ እንሰበስባለን። ከዛ ደግሞ መረጃውን እንደምንፈልገው ሁኔታ ምን እንላለን? እንከፋፍላለን። ከዛ ምን እናደርጋለን? ያን ያገኘነውን መረጃ አናላይዝ እናደርገዋለን ነው። ኤስታብሊሽንግ ኮዝ ኤንድ ኢፌክት ሪሌሽንሽፕ። ምንድን ኮዝ እና መንስኤና ውጤት፣ በመንስኤና በውጤት መካከል ግንኙነት ምን ይላል? ይፈጥራል። ቢትዊን ኢኮኖሚክስ ፌኖሜና፣ በኢኮኖሚክስ ፌኖሜና ወይም ዳራ መካከል ያለውን መንስኤና ውጤት ምን ይላል? ያዘጋጃል ወይም ያጠናል ነው። እሺ ዲዳክቲቭ ሪዝኒንግ ቢ ላይ ስናይ ዲዳክቲቭ ሪዝኒንግ ከኢንዳክቲቭ ሪዝኒንግ በምን ይለያ የሚለውን አሁን እናየዋለን ማለት ነው። እሺ ኢዝ ኤ ሎጂካል ዌይ ኦፍ አራይቪንግ አት ኤ ፓርቲኩላር ኦር ስፔሲፊክ ኮሬክት ስቴትመንት ስታርትስ ፍሮም ኤ ኮሬክት ጀነራል ስቴትመንት። አያችሁት? ይህ ከቅድሙ በተቃራኒ ነው የሚያጠናው። ምን ማለት ነው? የሆነ ጀነራል ስቴትመንት አለ። እሺ ከዛ ከጀነራል ስቴትመንቱ ምን ይላል? እሺ ከጀነራል ስቴትመንቱ ይነሳል። ከጀነራል ስቴትመንቱ ይነሳና ምንድነው ስፔሲፊክ ኮሬክት ስቴትመንት ያስቀምጣል። ምን ያስቀምጣል? ስፔሲፊክ እሺ ኮሬክት ስቴትመንት ያስቀምጣል ማለት ነው። እሺ ስለዚህ ኢዝ ኤ ሎጂካል ዌይ ኦፍ አራይቪንግ ኤ ፓርቲኩላር ኦር ስፔሲፊክ ኮሬክት ስቴትመንት ስታርቲንግ ፍሮም ዋት ኮሬክት ጀነራል ስቴትመንት። ኢን ሾርት ባጭሩ ምን ማለት ነው? ኢት ዲልስ ዊዝ ኤ ኮንክሉዥን አባውት ኢኮኖሚክ ፌኖሜና ፍሮም ኤ ሰርተን ፋንዳሜንታል አሳምፕሽንስ ኦር ትሩዝ ኦር አግዚዩምስ ስሩ ኤ ፕሮሰስ ኦፍ ሎጂካል አርጊመንትስ ማለት ነው። ዘ ቲዮሪ ሜ አግሪ ኦር ዲስአግሪ ዊዝ ሪል ወርልድ። አሁን ይሄ በዲዳክቲቭ ሪዝኒንግ ያገኘነው ቲዮሪ ምንድን ነው? ከእውነታው ዓለም ጋር ምን ሊሆን ይችላል? ሊስማማ ወይም ላይስማማ
ይችላል። አግሪ ኦር ዲስአግሪ ዊዝ ዘ ሪል ወርልድ። ከዛ ዊ ሹድ ቼክ ቫሊዲቲ ኦፍ ዘ ቲዮሪ። ስለዚህ ከእውነታው ዓለም ጋር ያስቀመጥነው ቲዮሪ ከእውነታው ዓለም ጋር ይጣጣማል ወይስ አይጣጣም የሚለውን ቫሊዲቲውን ዋጋውን ምን እንላለን ቸክ እናደርጋለን ነው። ኦፍ ዘ ቲዮሪ ቱ ፋክትስ ባይ ሙቪንግ ፍሮም ዋት ጀነራል ቱ ዋት ፓርቲኩላር። ስለዚህ ዘ ሜጀር ስቴፕስ ኢን ዘ ዲዳክቲቭ አፕሮች ኢዝ ኢንክሉድ አንደኛው ሜጀር ስቴፖቹ ፕሮብለም አይዴንቲፊኬሽን ምን ችግሩን ምን ማለት አይዴንቲፋይ መለየት ማለት ፕሮብለም አይዴንቲፊኬሽን። ከዛ ስፔሲፊኬሽን ኦፍ አሳምፕሽንስ መላመታችንን ማስቀመጥ። ከዛ ፎርሙሌቲንግ ዋት ሃይፖቴሲስ። ከዛ ቴስቲንግ ዘ ቫሊዲቲ ኦፍ ዘ ሃይፖቴሲስ ለምን ያስቀመጥነው ቲዎሪ ከእውነታው ዓለም ጋር ሊጣጣምም ወይም ላይጣጣምም ይችላል፣ ሊጋጭም ላይጋጭም ይችላል። ስለዚህ ሊጋጭብን ሜቢ ስለሚችል ምን እናደርጋለን መጨረሻ ላይ በስቴፕ 4 ቴስቲንግ ዘ ቫሊዲቲ ኦፍ አናላይሲስ እናደርጋለን ማለት ነው። ስለዚህ የዛሬውን በዚህ እንጨርስ፣ ፓርት ዋንን ማለት ነው። የቻፕተር 1 ፓርት ዋንን በዚህ እንጨርስ ቪዲዮ እንዳይረዝም። 1.4 ስኬርሲቲ ቾይስ ኦፖርቹኒቲ ኮስት ፕሮዳክሽን ፖሲቢሊቲስ ፎር ኒተር የሚለውን በፓርት 2 ይዤላችሁ እመጣለሁ። ይህን ቪዲዮ እስከ መጨረሻው አይታችሁ ከተመቻችሁ ላይክ ሼር ኤንድ ኮመንት ማድረግን አትርሱ። እንዲሁም ሳብስክራይብ ሳታደርጉ የምታዩ ልጆች ሳብስክራይብ አድርጉ። ምክንያቱም የአናላይቲክስ ላይ ወይም ሲቲንግ ላይ የሚያሳየን ከ90% በላዩ ሰው ይህን ቻናል ሲያይ ምንድነው ሳብስክራይብ ሳያደርግ ነው የሚያሳየን እና ሳብስክራይብ ብታደርጉ ጥሩ ነው። ሳብስክራይብ ስታደርጉም የደወል ምልክቷን በመጫን ቤተሰብ መሆንን አትርሱ። ምክንያቱም ተከታታይ ቪዲዮዎችን ስለምሰራ እነዛ ሳብስክራይብ ካላደረጋችሁ እነዛ ቪዲዮዎች አይደርሷችሁም። ግን ሳብስክራይብ ካላደረጋችሁ በየቀኑ እና በተከታታይ የመለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ስለዚህ የዛሬን በዚህ ጨርሻለሁ። አመሰግናለሁ። በስኬት እንገናኝ እላለሁ። ቻው።